ውድ የህይወት ቲቪ ተከታታዮቻችን ይህ ህይወት ወቅታዊ ነው በየሳምንቱ በህይወት ቲቪ ብቻ የሚተላለፍ ዛሬ በአንድ ወቅታዊ ጉዳይ ላይ ትልቅ ርዕሰ ጉዳይ ይዘን ቀርበናል በቅድሚያ እንግዶቼን አስተዋውቃለው እኔ ጌታቸው በለጠ ነው ማስተዋውቃችሁ እንግዲህ ወንድም ጌታቸው በለጠ ለማንም አዲስ አይደለም የቀድሞ የደራሲ ማህበር ፕሬዝደንት ነበረ አሁን ደግሞ በኮልፌ ቃሌዎት የሽማግሌዎች ጉባኤ ቦርድ አባል ነው የኤሎሄና ሌሉያ መጽሐፍ እዚህ በቃሌዎት በተለይ ከተጻፉት ቁጥር ሶስት የቃሌዎትን ታሪክ የጻፈ ሌሎች በርካታ መጽሐፎችን የጻፈ የተረጎመ የደረሰ በአርቶወት ስራ የተሳተፈ ሰው ነው እዚጋ እንግዲህ ጌችን አመስግኜ መጀመር እፈልጋለሁ ምክንያቱም ለዚህ ቃለመጠይቅ መደራጀት የራሱን ተነሳሽነት ወስዶ አውርቶኝ አንድ ነገር ማለት አለብን የቤተ ክርስቲያን ጉዳይ የእኛ ጉዳይ ነው እና ከአባቶች ጋር መጣለው እባካችሁ አንድ ነገር እንበል በጋራ እንቁም ብሎ ይህን መድረክ ያመቻቸልኝ ወንድም ነው እንግዲህ እንግዶቼ እንኳ እንደና መጣችሁ ጌቾን ያንተን በዚህ መልክ ካስተዋወቅኩ ይዛቸው የመጣቸው ሰዎች እነማናቸው እባክህ አንተ አስተዋውቅልኝ እሺ አመሰግናለሁ ወንድሜ መልስ ከቢሾፕ ሩይ ጽጌ ብጀምር መልካም ነው ቢሾፕ ሩይ ጽጌ በኢትዮጵያ ቤተክርስቲያን ላይ በጣም ደማቅ አሻራ ካኖሩትና እግዚአብሔር ከተጠቀምባቸው የቤተክርስቲያን መሪ አንዱ ናቸው በተለይ ከወጣትነት ጀምሮ አገልግለውናል በዚህ አጋጣሚ ደግሞ ማመስገን አለብን ከሃይ ስኩል ጀምሮ በጣም ተሰጠው በወቅቱ የኢትዮጵያ ገነት ቤተክርስቲያን ዋና መጋቢ ነበሩ አገልግለውናል በዚህ አጋጣሚ ቢሾፕ ሩን በጣም አመስገን እፈልጋለሁ ቢሾፕ ሂሮይ የመከር የእግዚአብሔር ቤተክርስቲያን ብሔራዊ መሪ ናቸው ከዛ በተረፈ በኢትዮጵያ ወንጌላያን አብያተክርስቲያናት ትብረት ቦርድ ውስጥ ረጅም ዘመን አገልግለዋል በኢትዮጵያ ሃይማኖት ተቋማት ጉባኤ ውስጥ በቦርድ አባልነት ረጅም ዘመን አገልግለዋል አሁንም ቤተክርስቲያናቸውን በብሔራዊ መሪነት በሀገር ውስጥ እና ከሀገር ውጭ እያገለገሉ ነው እናመሰግናለን ሚሾ ቀጥሎ ያሉት አቶ ሰለሞን ከበደ የመሰረተ ክርስቶስ ቤተክርስቲያን ከመጀመሪያዎቹ ከወጣትነት ዘመን ጀምሮ በናዝሬት የነበረውን እንቅስቃሴ እንግዲህ መንፈሳዊ እንቅስቃሴ ከመሩት ካደራጁትና አሻራቸው ደማቅ የሆነ መሪ ናቸው በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ውስጥ በመሪዎች ጉባኤ በጣም ረጅም ዘመን ዘመናቸውን አገልግለዋል በኢትዮጵያ ወንጌላዊና ቢያተ ክርስቲያናት ህብረት ውስጥም በመሪነት አገልግለዋል እና በተለያዩ ሀገራዊ ብሔራዊ ኮሚቴዎች ውስጥ አገልግለዋል እናመሰግናለን ሁለታችሁም በኢትዮጵያ ቃልት ቤተክርስቲያን በሚዲያው ስምም አመስገን አለብን በመሪዎችም ስም አመስገን ይገባኛል አመሰግናለሁ ጌችን ውድ ተመልካቾቻችን እነዚህን እንግዶች ይዘንላችሁ ቀርበናል በሰሞንኛው የኢትዮጵያ ቃልዮት ቤተክርስቲያን የማዕከላት ጉዳይ ላይ በተለይ ደግሞ በኩሪፍቱ ማዕከል ላይ ወቅታዊ ጉዳይ ላይ ነው የምናውራው እንግዲህ እንግዶቼ አሁን ወደ ውይይታችን እንገባለን እና እንደው በወንጌላውያን አማኞች ታሪክ ስደት አዲስ ነገር አይደለም እና ከመጽሐፍ ቅዱሳዊ ዳራው ተነስተን እስቲ በስደት ጉዳይ ላይ አውርተን ወደምንፈልገው ርዕሰ ጉዳይ እንመጣለን እንደው ውስጢ መጽሐፍ ቅዱሳዊ ዳራው ምን ይመስላል እንደው ይሄንን አንዳችሁ ብታብራሩልኝ ደስ ይለኛል ስለዚህ ጊዜ እግዚአብሔር ስም የተመሰገነ ይሁን መቸም ስንመለከት ሁለት ተጻራሪ መንፈሶች አሉ በምድር ላይ አንዱ የጨለማው መንፈስ ነው ሌላው ደግሞ የጌታችን የሱስ ክርስቶስ መንፈስ ነው አለም በጥቅሉ ደግሞ ሲነገር በክፉ እንደተያዘ በመልክት ውስጥ እናያለን እና በክርስቶስ ወገንና በጨለማ ወገን የማያቋርጥ ፍልሚያ አለ ጎልቶም ይውጣ በህቡ ሚሆን ያ ፍልሚያ የማያቋርጥ ነው አለም ስትታይ ግና ከመነሻው ቃል ስጋ ሆኖ ተገልጦ በሰዎች መካከል አገልግሎቱን ባካሄደበት ሰዓት የሰዎች የዓለም መንፈስ የጌታ ክርስቶስን መንፈስ ራሱን ጌታ ክርስቶስ ሲጻረር ነው የምናየው በመጨረሻም ማስወገድ ነው የተፈለገው እሱን በፍርዶን በፊት በቀረበ ሰዓት በጲላጦስ ጲላጦስ እሱን ለመፍታት ፈልጎ ከእሱ ጋር ሌላ ወንጀለኛን በአማራጭ ባቀረበበት ጊዜ ማን ልፍታላቸው የሚል ጥያቄ ባቀረበበት ጊዜ በወቅቱ የነበሩ የሃይማኖት መሪዎችም የተባሉት ጭምር ህዝቡም በርባንን እንጂ ኢየሱስን አሉ እና እሱን ምን ሲባል ስቀለው እና አለም ወይም የዓለም መንፈስ ክርስቶስና የክርስቶስ የሆነውን ነገር ማስወገድ የማያቋረጥ ቅኝት ነው ወደ ሐዋርያ ስራ ስንመጣም ጳውሎስን ስንመለከተው አሳዳኝ ነበር አይደለም የጌታ የክርስቶስን ደቀ መዛሙርት የመንገዱን ሰዎች ማለት የክርስቶስን መንገድ ሰዎች የሚያሳድድ ሲያገኝ የሚያስር በእስር ቤት የሚጥል በዛ ተክቶ የሚንቀሳቀስ ነበር ከዛም ቀደም ሲል እስጢፋኖስ የእግዚአብሔር መልእክት ካቀረበ በኋላ የእግዚአብሔርን ክብራ አለው ክርስቶስ ኢየሱስን በአብቀኝ ቆሞ እመለከተዋለሁ ባለ ጊዜ የዛን ጊዜ ተቆጡ ምክንያቱም ኢየሱስን መጥራት ከእሱ ጋር መወገን የሚጠላ ነገር ስለሆነ ማለት ነው እና ተነሱ ያው ወስደው እንደወገሩት እናያለን በዛ መካከል ደግሞ ስጢፋኖስ የሚያደርጉትን አያቁምና ይቅር በላቸው ብሎ ሲጸልይ ደግሞ ከልቡ እንደሆነ እናስታውሳለን ይላል ድንጋይ እየተወገረ ይሄ እንግዲህ የክርስቶስ ሱስ መንገድ ነው ለወጋሪም እንኳን መጸለይ ምረትን እንዲያገኙ መመኘት በዛን ወቅት ጳውሎስ የወጋሪዎችን ልብስ ጠባቂ ነበረ ኋላ ግን ወደ ደማስቆ ይህን ተልኩ የተመሳሳይ ተልኮ ለማስፈጽም በተጓዘ ጊዜ ጌታ ኢየሱስ በመንገድ ላይ ተገናኘው ጌታ ሆይ አንተ ማንነህ አለው እርሱም እንዲህ አለ እኔማ አንተ የምታሳድደኝ ኢየሱስ ነኝ በመሰረቱ ስደቱ እምቡጡ ጌታ ኢየሱስና የእሱ የሆነው ነገር ላይ ነው እንቡጡ አንድ ሰው አማኝ ሲሆን ስደት ይነሳበታል አማኝነቱን ቢተው በክርስቶስ አላምንም ካለ ወዲያው ይበርዳል እንግዳው ሰዎች የሚያሳድዱት ማንን ነው ኢየሱስን ነው የሚያሳድዱት ማለት ነው እውነተኛ የእሱም ቤተ ስትሰደድ በመሰረቱ በተዘዋወሪ መንገድ ይምጣ እንጂ የሚሰደድ ማን ነው ጌታችን ኢየሱስ ክርስቶስ ነው እና ይሄንን ይዞ የሚመጣ ይሰደዳል ደግሞ ክርስቶስን መስለው የሚወዱ ሁሉ ምን ይሆናሉ ነው የሚለው በሁለተኛ ጢሞቴዎስ ላይ ይሰደዳሉ በክርስቶስ ኢየሱስ እግዚአብሔር መስለው የሚኖሩ ሁሉ ይሰደዳሉ ነው የሚለው እና ይሄ ስደት ስናይ ከመነሻው ያለ ነገር ነው እነ ሁለቱ የጨለማና የብርሃናት ሀይል እስካሉ ድረስ የፍልሚያው የማይቋረጥ አንዳንዴ ወረድ ይላል ሌላ ጊዜ ደግሞ ቦግ ደመቅ ብሎ ይውጣ እንጂ በታሪኩ ሲታይ ያ ያለ ነገር ነው ቤተ ክርስቲያንም የክርስቶስ ሆና ስትገለጥ ስትመላለስ በቤተክርስቲያን ላይ ስደት ምን አይሆንም የማይቀር የማይቀር ነገር ነው ቤተ ክርስቲያን ጌታ ክርስቶስን በህይወት ሰጭነት ጽድቅንና ፍትህ ግድ ባይነት አኳያ ሲገለጥ ዓለም አትወድም በልማድ በሥርዓታዊ በልማዳዊ ሆነ መንገድ ብትመላለስ ስደቱ ምን ይሆናል የረበበ የወረደ ይሆናል ይህም የሚያሳየን እንግዲህ ትግሉ በጨለማና በብርሃን መካከል ነው የሚለውን ነው የሚያሳየን እርግጥ ካለማስተዋልም አንዳንዴ የሚጋበስ ችግር አለ ሁል ጊዜ ቤተክርስቲያን ተብላ የምትጠራ ሁሉ በመንገዱ ላይ መቶ መቶ ናት ማለት ላይሆን ይችላል ግን ከሞላ ጎደል ይህ ስም የሚጠራበትን የሚያሳድደው ኃይል በቀንም በሌሊትም የማርፍ ኃይል ነውና ይህ ስደት አዲስ ኪዳናዊ ነው ለማለት ነው ትልቅ ማብራሪያ ነው እንግዲህ የሰጡን በተለይ ደግሞ ስደት በተነሳ ቁጥር የመንገዱ ሰዎች ላይ ስደት በተነሳ ቁጥር የሚሰደዱት ሰዎቹ ሳይሆኑ እነሱ ያመኑት መንገዱን የተከተሉት ክርስቶስ መሆኑ ይሄ ትልቅ ነገሮችን እንደው አፍታተንም እንድና የሚረዳን ነው እግዚአብሔር ይባርኮት እንግዲህ በዚህ ላይ ተጨማሪ ነገር ካለስቴ እኔም በዚሁ ላይ የሚጨምረው ያው ስደት በተለይ በቤተ ክርስቲያን ላይ የነበረ ሁልጊዜ የሚኖር ሂደት ነው እና ከጌታ ኢየሱስ ክርስቶስ ምድራዊ አገልግሎት ብንጀምር ጌታ ኢየሱስ በምድር ላይ በነበረ ጊዜ ሲሰብክ ሲያስተምር አጋንንትን ሲያስወጣ እና ድሆችን ሲመግብ ብዙ የታመሙ ሰዎችን ሲፈውስ ስደት ብዙ ጊዜ ገጥሞታል እንደ ወንጌላትን በተለይ ስናይ ሁልጊዜ ተግዳሮት ነበረ በአገልግሎቱ ላይ ተግዳሮቶቹ ከተለያየ አቅጣጫ ነበር በአብዛኛው ከሃይማኖት መሪዎች ከፈሪሳውያን ፀሐፍት ከሚባሉት ሰዱቃውያን ከነሱ ሁልጊዜ የማያቋረጥ ተግዳሮት ነበረ በሚያደርገው በሚያስተምረው በሚናገረው ይገዳደሩት ነበረ ማለት ነው እንደገናም ደግሞ የፖለቲካ መሪዎችም የሚገዳደሩት ነበር ያኔ የነበሩ ረማውያን ቅኝ ገዥዎች በኢየሱስ ላይ ክትትል ያደረጉ ነበረ ከነዚህ አይሁዳውያን ከነበሩ የሃይማኖት መሪዎችም ተባብረው እሱን ለመያዝም መጨረሻም ፍርድ የሰጡ እነሱ ናቸው እነሱም ተግዳሮት ውስጥ ነበሩ ማለት ነው በዚህ መካከል ግን ብዙ የምናየው ደግሞ የራሱ የዲያብሎስ ቀጥተኛ የሆነ ተግዳሮት ነበረ በኢየሱስ አገልግሎት ላይ በመልካም የቀረበ ይመስል ነበር ለምን መጣ አሁን ልታጠፋ ነው ወይ እያለ ይጮህ ነበር ኢየሱስ በሚያስተምርበት ዲያብሎስ በአጋንንት የተያዙ ሰዎች ይጮሁ ነበር እና ኮንፍሮንቴሽን ተግዳሮት ግብ ግብ ነበር ከኢየሱስ ጋር ራሱ ክፉ መንፈስ ማለት ነው ያ ክፉ መንፈስ በግሉ ይገለጥ ነበር እንደገና በሰዎች ይገለጥ ነበረ ስለዚህ በጌታ ኢየሱስ ክርስቶስ ምድራዊ አገልግሎት ከፍተኛ የሆነ ተግዳሮት ነበረ ማለት ነው እስከ መጨረሻ ሞቶ በትንሳዩ ኃይል እስኪገለጥ ድረስ ያህል ቆመ ከዚያ በኋላ ቤተክርስቲያን ከተመሰረቻች ከባለ ሀምሳ ቀን በኋላ የአዲስ ኪዳን ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ ይሄ ስደት እንደገና ሲቀጥል በሌላ መልክ እናየዋለን ይህም በደቀ መዛሙርት ስደት ነው ደቀ መዛሙርት የፎስ አገልግሎት በመስጠታቸው እንደገናም ደግሞ አጋንንትን በማስወጣታቸው በሚያደርጉት እንቅስቃሴ ሰዎች ቃሉን ለመስማት በመሰብሰባቸው እና ብዙ ሰዎች እነሱን ስለተከተሉ እንደገና ተግዳሮትና ስደት እንደገጠማቸው እናያለን ማስፈራሪያ እንዳያስተምሩ እንዳይሰብኩ እንዳይሰበሰቡ ማስፈራሪያዎች እየደረሷቸው ነበረ በዚህ ስም እንዳትናገሩ ብለውም ማስጠንቀቂያ ሲሰጧቸው ደስ የሚለው ነገር ለእኛም ብዙ ምሳሌነት ያለው ቃል ከእናንተ ይልቅ የእግዚአብሔርን ቃል ነው የምናከብረው ብለው መናገራቸው እንደገና በዚህ ስም ድጋሚ እንዳታስተምሩ ብለው ሲያስጠነቅቋቸው ሲገርፏቸው ሲያስሯቸው እንዲያውም ስለ ኢየሱስ ክርስቶስ መነቀፋችን ለእኛ ክብር ነው ስለ ስሙ መነቀፋችን ክብር ነው ብለው መደሰታቸው ይሄ ሁሉ እንግዲህ የሚያሳየው ስደት በክርስቲያን በአማኝ ህይወት ሁልጊዜ አብሮ የሚኖር ነው እንዲያውም አንዳንዴ በታሪክ ብቻ ሳይሆን በልምድም የሚባለው የምናውቀውም ቤተ ክርስቲያንን የሚያዳክማት እንድትሰንፍ የሚያረጋት ራይዋንም እንዳትከተል የሚያደርጋት ምቾት እና ዝምታ ነው ይባላል እና እውነት ነው በሕይወታችንም የምንገነዘበው ነው ስደት ቤተክርስቲያንን ያጠናክራል እንድትጸልይ ያረጋታል በዓላማዋ ላይ እንድታተኩር ያደርጋታል እና በእኛም ዘመን ይሄ አይተነዋል በህይወታችን ልምድ ስለዚህ ስደት ከብሉ ኪዳንም ብንጀምር የእግዚአብሔር ስም የእግዚአብሔርን አላማ የሚከተሉ ሁሉ ይሰደዳሉ እንደገና በአዲስ ኪዳንም እስከ ራይ ድረስ ስናነብ ይኸው ነው ያለው ሁኔታ ስለዚህ መጽሐፍ ቅዱሳዊ ነው ስደት በአማኝ ላይ ስደት መድረሱ መጽሐፍ ቅዱሳዊ ነው እና እንዲያውም አንዳንዴ ስደት በሌለበት ጊዜ ነው ቤተ ክርስቲያን የምትዳከመውም ይባላል በሌሎችም ሀገር ታሪኮች ይህን ማየት ይቻላል እና ስደት በቤተ ክርስቲያን የሚደርሰው ክፉ መሪዎች ስላሉ ብቻ አይደለም አጋንንት ስላለ ነው እርኩስ መንፈስ ስላለ ነው የጨለመው አሰራር ስላለ ነው ፍትሐዊ የሆነ መንግስት ሊኖር ይችላል ህገ መንግስት ሊደግፈን ይችላል ብዙ ነገሮች ለእኛ ምቹ ሊሆኑ ይችላሉ እንደ ሥጋ እንደ መንግስታዊ አስተዳደር ግን ሁልጊዜም ቤተክርስቲያንን የሚጋፉ ኃይላት አሉ አብረውን ማለት ነው በተለያየ መልክ ይገለጣሉ በሃይማኖት ስም በጥቅመኞች ስም በጉረኞች በጥጋበኞች ስም ቤተክርስቲያንን የሚጋፉ አሉ እና ስደት በብዙ ሀገር ያለ ነው በእኛም ሀገር አሁንም ድረስ አሁንም ዲሞክራሲ አለ ህገ መንግስታዊ መብት አለን በምንልበትም ጊዜ ስደት አለ ምክንያቱም መጽሐፍ ቅዱሳዊ ስለሆነ ነው ብዙ በጎረቤት ሀገሮች ክርስቲያኖች ይሰደዳሉ በሩቅ መስራቅ በተለያየ አለም ዙሪያ ክርስቲያኖች ቤተ ክርስቲያን ትሰደዳለች እና ይሄ መጽሐፍ ቅዱሳዊ ነው እንግዲህ ጥሩ ነው የበለጠ ደግሞ የሚያጠናክር ሀሳብ ነው የተነሳው እንደው ከዚሁ ጋር አያይዞ የተወሰኑ ሀሳቦችን ለማንሸራሸር እና አሁን ወደ ነባራዊው አውድ ለመምጣት እንግዲህ ስደት የራሱ ጀማምረውታል ቢሾፕ ምናልባት ማፍታታት ካስፈለገ የራሱ በረከቶችና ምቹ ዕድሎችንም ይዞ ይመጣል ከችግሩ ባሻገር ምናልባት እዚህ ላይም የተወሰነ ነገር ማከል ቢቻል ሁለቱ አባቶች እንዳሉት ስደት እንደውም የጥንት መጽሐፍት የቤተ ክርስቲያን አክሊል ነው ሽልማት ነው ስደት እንዴት ነው የሚገለጠው ብለን ስናይ በመጽሐፍ ቅዱስም ውስጥ ይሁን በቤተ ክርስቲያን ታሪክ ውስጥ የምንመለከተው በተለያየ መልኩ ሊገለጽ ይችላል አንደኛ በክርስቲያኖች ላይ ሊመጣ ይችላል ይሄ ለእኛ ጥሩ ምሳሌ ነው ባለፈው በደርግ ስርዓት የነበረው ክርስቲያኖች እንደ ዜጋ ይቆጠሩም የመማር እድል ሌላቸውም ይሄ ምድል እስኪነፈጉ ድረስ ከፍተኛ ስደት ነበር ሁለተኛ መብትም ይሰደዳል ስደት በሚመጣበት ጊዜ ክርስቲያኖች ይሄ ኮ የዜግነት መብቴ ነው እኔም እኮ የዚህ ሀገር ዜጋ ነኝ የሚለው መብት እንኳን እስኪገፈፍ ድረስ በቅዱሳን ላይ ስደት ሊመጣ ይችላል ይሄን በቀዳሚ ዘመን በእኛም እድሜ ነው ሌላ በንብረታቸውም ላይ ስደት ሊመጣ ይችላል ይሄ እንግዲህ የምንም እንኳን መጽሐፍ ቅዱሳዊ መሰረት ቢኖረው የጅል አዳጆች ነው በግሌ የምለው ምን ማለት ነው የአንድ ቤተ ክርስቲያን ወይም ቤተ እምነት ንብረት የቤተ ክርስቲያኗ ብቻ ሳይሆን የህዝብ ሀብት ነው ማፍረስ ማቃጠል የተሰሩ ቤቶችን አጥሮችን ንብረቶችን ማፍረስ አሁን እንደምናየው በተለያዩ የሀገራችን ክፍል የምናየው ክርስቲያኖች ሊታሰሩ ይችላሉ ሊገደሉም ይችላሉ ክፉም ነገር ሊገጥማቸው ይችላል ምክንያቱም አባቶች እንዳሉት የሚሰራ መንፈስ አለ ተገዳዳሪ መንፈስ አለ እና በዛ በንብረት ላይም በቀል ሊመጣ ይችላል አሁን የምናየው የኩሪፍቱ ቃሌዎት ቤተክርስቲያን ችግር በቅርቡም የሰማ ነው አክሱም ላይ የምናየው በተለያዩ አቅጣጫ የምንመለከታቸው ስደቶች በንብረት ላይ በቀል ማድረግ ንብረት የህዝብ ሀብት ነው የህዝብ ንብረት ነው በቅዱሳን መባና አስራት እንጂ ቤተክርስቲያን የራሷ ድርጅት የላትም እና እንዲህ አይነቱ ስደት አለ ስለዚህ በአጠቃላይ እንደው ሀሳቡን ለመጠቅለል ያህል ስደት በቀዳሚ ዘመናትም ነበር መጽሐፍ ቅዱሳችን እንደሚያሳየን ያለ በትውልዶችን መካከል የነበረ ነው ዛሬም አለ ነገም ስደት ይጠፋል ብለን አናስብ መገለጫው ሊለያይ ይችላል ሊለያይ ይችል ይሆናል እንጂ ስደት በቤተ ክርስቲያንና በቅዱሳን ላይ የተሰጠ ሸክም ነው ይሌለ ቃሉን መስቀሌን ተሸከሙ መስቀል መሸቀም ማለት መከራ መሸቀም እኮ ማለት ነው ሌላ ምንም ትርጉም የለውም ስለዚህ የተሸከምነው መስቀል ጌታ ፈቅዶ በፈቃዱ ቀን ወይ እሱ ሲመጣ ወኛ ወደ እሱ ስንሄድ መስቀሉን ከላያችን ላይ ካላነሳ በስተቀር ፈተና የሚቀር አይደለም ቤተክርስቲያን ደግሞ ዋናዋ ተጠቂ ዋታ ነች ለክፉ መንፈስ ጥሩነቱ ግን ሁሉ ጊዜ ቤተ ስደት በመጣ ቁጥር እያሸነፈች ነው የምትሄደው በስደት ውስጥ የተሸነፈች ቤተ ክርስቲያን የለች ቤተ የምትሸነፈው ቢሾፕ እንዳሉት በምቾት ውስጥ አሁን በተለያዩ የአውሮፓ ና የሰሜን አሜሪካ ሀገራት የምናያቸው ትልልቅ የእግዚአብሔር ሰዎችን ያገለገሉበትና የመሰረቷቸው ቤተ ክርስቲያናት ዛሬ ለምን ጉዳይ እየዋሉ እንዳሉ ያው የምንሰማው ነው ምቾት ነው እንጂ ቤተ ክርስቲያንን ህልውናዋን የሚፈታተነው ስደት ይበልጥ እንድትጠነክር ክርስቲያኖች እንዲጸልዩ ቤተ ክርስቲያን ይበልጥ እንድትዘረጋና እንድትሰፋ ምክንያት ነው ስለዚህ በረከተ መርገብ ነው ስደት በረከትም አለው መርገምም አለው ፈረንጆች ብሌሲንግ እንዲስጋይስ በበረከት ውስጥ ከዚህ በረከት ጋራ የማይቀር ነው ብዙ ጊዜ የሚሉት ጽጌሬዳ ውበት አላት ግን ጽጌሬዳ ደግሞ ያለ ሸዋት በቅልም እንደሚባለው ነው የቤተ ክርስቲያንና የቅዱሳን ስደት ይሄን ነው ልል የምችለው ትንሽ ለመጨመሪ ያህል እንደተጠቀሰው በጎ ስራ ስደትን አይከላከልም ያው በጌታ ክርስቶስ ህይወት እንዳየ ነው የታመሙትን ስለፈወሰ ሽባን ስለተረተረ ሙታን ስላስነሳ ሊከበር ሊወደስ ይገባ ነበር ግን ምላሹ አሉታዊ ነው ደግሞ ስደትን ስናስብ እንዳሉት ወንድሞቼ በረከት ነው በስጢፋኖስ ሰማዕትነትን ተከትሎ በአማኞች ላይ ከፍ ያለ ስደት ተነሳ እና ወደ ተለያየ ስፍራ ከስደቱ የተነሳ ሸሹ በሄዱበት ግን ስለ ክርስቶስ ኢየሱስ መሰከሩ እና ብዙ ሰዎች ወደ እምነት መጡ ይሄ ትልቅ በረከት ነበር ሁለተኛ ስደት በራሱ አይደለም መልካምነቱ ስደት ምንድን ነው ወደ እግዚአብሔር ያቀርበናል ራሳችን ወደሱ እሱ በጸሎት እንድንጠጋ ያደርጋል ወደ እሱ ስንጠጋ ደግሞ የእሱ ኃይል በእኛ ውስጥ ያልፋል እና እውነተኛ የክርስትና ማንነት እየተገለጠ እየተገለጠ ይመጣል ስለዚህ ስደት በረከትነቱ ወደ እግዚአብሔር አማኞችን በማቅረቡ ነው እሱን ለመከላከል ስንጸልይ ከእግዚአብሔር ጋር ስንጠጋጋ ስንልያያዝ የዛን ጊዜ ደግሞ ያለእኔ ምን አንዳሽ ማድረግ አትችሉም ስለተባለ የወይን ቅርንጫፍ በወይኑ ግንድ ላይ እስካልሆነ ድረስ ፍሄ እንደማፈራ ስንጠጋጋ ከእግዚአብሔር የሚመጣ ኃይል በአማኞቹ ሲያልፍ እንዳውም የበለጠ ይሆናል እና ይህን በመሳሰሉ ረገዶች ስደት ራሱ ባርኮት እያለው እሺ እንግዲህ የስደትን ታሪካዊ ዳራ ከመጽሐፍ ቅዱስ አንጻር ስደት ያሉትን በረከቶችና እንደገና ደግሞ ተግዳሮቶች ምቹ ድሎችም ጭምር አባቶች እየገለጹ ነበር እስቲ አሁን ደግሞ ወደ ኢትዮጵያ አውድ እናምጣውና በኢትዮጵያ ውስጥ በተለያዩ ዘመናት በክርስቲያኖች ላይ በወንጌላውያን አማኞች ላይ ስደት ተነስቶ ነበር እስቲ ከዘመን አንጻር በዘመን አውድ ውስጥ ደግሞ እኔው ስቲ ከእርሶ ልጀምር ቢሾፕ እሺ እንግዲህ እኔ ያው በቤተ በወጣትነቴ ጀምሮ በወንጌላውያን እምነት ውስጥ ነው የኖርኩት ያደግኩት እስካሁንም የማገለግለው እና ከኔም በፊት በነበሩት መንግስታት ሚስዮናውያን የወንጌል ሰባኪዎች ወደ ኢትዮጵያ ከመጡበት ከ19ኛው መቶ ዓመት ከዚያም በፊት አንዳንዶች መጥተዋል ይባላል እና ከዚያን ጊዜ ጀምሮ በኢትዮጵያ ቤተክርስቲያን በወንጌላውያን ላይ ስደት እንዳለ ነው የምናውቀው በተለይም ደግሞ እንግዲህ እኔ ከደረስኩበት ከኃይለስላሴ መንግስት ጀምሮ ከ መቶ ስልሳዎቹ አካባቢ ነው እኔ ወደ እግዚአብሔር ቤት የመጣሁትና ከ1960 አካባቢ ጀምሮ በኖርንበት ሂደት ውስጥ ወንጌላውያን አማኞች ያኔ ቁጥራችን ትንሽ ነው ግን በስደት ውስጥ ነው የኖር ነው ለምሳሌ ሚስዮናውያን ያኔ በኢትዮጵያ ወንጌል ለመስበቅ ከተለያዩ ሀገሮች ሲመጡ የሚያገለግሉበት ቦታ ይገደብ ነበረ እዚህ እዚህ አካባቢ ነው ትምህርት ቤት መክፈት ክሊኒክ መክፈት መስበክ የምችሉት ተብለው ገደብ ነበረ እንደገና ደግሞ አንዳንዶቹ በተመደቡበትም አካባቢ አለፍ ብለው ጠንከር ብለው ወንጌል ከሰበኩ ያው ክትትል ነበረባቸው በነፃነት ወንጌልን አይሰብኩም ነበረ ብዙ ተገዳዳሪዎች ነበሩባቸው እና እኛም ከደረስንበት ጊዜ ጀምሮ እንግዲህ እኔ በወጣትነቴ ወደ ቤተክርስቲያን ወደ ወንጌላውያን አማኞች ከመጣሁበት ጊዜ ጀምሮ ወንጌል ስንሰብክ ብዙ ተግዳሮት ውስጥ ነው የምናልፈው በመንገድ ወንጌል መመስከር እንፈልግ ነበር በጠጅቤት ቤት በተለያየ ቦታ ወንጌል እንሰብክ ነበር እንደ ልጆች በአውቶቡስ ውስጥ ግን ብዙ ተቃዋሚዎች ነበሩ እንደገና እኔ በግሌ ወንጌል እንዳልሰብክ እንዳላ እንዳላ እንዳላምን ጭምር በድር በምን ብዙ ተጽዕኖ የተደረጉብኝ ወቅቶች አሉና ስደቶች ነበሩ ያኔ መጽሐፍ ቅዱስ እንኳ ስናስተምር ማን ፈቃድ ሰጣችሁ ወንጌል ለመስበክ መጽሐፍ ቅዱስ ለማስተማር ማን ፈቃድ ሰጣችሁ እንባል ነበር ፈቃድ የሰጠን የእግዚአብሔር ቃል ነው እንል ነበር ብዙ ጊዜ ምክንያቱም የእግዚአብሔር ቃል ወንጌልን ስበኩ ወደ አለም ሁሉ ሂዱ ለፍጥረት ሁሉ ወንጌልን ስበኩ ስለሚል እንደገና ይሄ የምንሰብከው ቃል ጃኖሄ አፕሮብ ያደረጉት እሳቸው የፈቀዱት መጽሐፍ ነው ብው መግቢያው ላይ የእሳቸው ስምና ፈቃድ አለበት ብለን ሁሉ እስከ መናገር እንደርስ ነበረ ያንንም አልፈን መጨረሻ ላይ ጸሎት ቤቶቻችን ይዘጉ ነበረ እንታሰር ነበር ብዙ ጊዜ በግልም በቡድንም በዚያ በንጉሳዊ መንግስት ጊዜ እንታሰር ነበረ ጸሎት ቤቶቻችንም ተዘግተው ነበረ ስለዚህ ስደት ነበረ በህገ መንግስቱ የተፈቀዱ ሁኔታዎች ቢኖሩም ግን በተለያየ ቦታ የነበሩ የፖሊስ ኃይላት ሊሆኑ ይችላሉ ገዢዎች አስተዳዳሪዎች የራሳቸው ስሜትና ግንዛቤን ተከትለው ነው ቤተ ክርስቲያንን ሲያሳድዱ ወንጌል እንዳይሰበክ ሲከለክሉን የነበረው ማለት ነው ወደ መካከለኛው መንግስት ደግሞ ስንመጣ በደርግ ዘመን ዘመን ደርግ በምንለው በኮሚኒስት አስተዳደር መጀመሪያ ነፃነት ነበረ ወንጌል ለመስበክ በደንብ ወንጌል መስበክ ተችሎ ነበረ እና እንቅስቃሴዎች ነበሩ ጸሎት ቤቶች መከፈት ጀምረው ነበር ቀስ እያለ ግን ያ ፍልስፍናው ኮሚኒስታዊ ፍልስፍናው ወንጌል እንዳንሰብክ እንዳናስተምር ጸሎት ቤቶቻችን እንዳይሰሩ በተለይም ደግሞ ወጣቱን አደንዛዥ ትምህርት አስተምሩታላችሁ ለሥርዓቱ እንዳይገዛ ታደርጉታላችሁ እየተባል ታስረናል ተገርፈናል የሞቱም አሉ ብዙ ስደቶች ነበሩ ማለት ነው እና በየትኛውም መንግስት እኔ በደረስኩበት በታሪክም በማውቀው ሙሉ ነፃነት ለቤተ ክርስቲያን ኖሮ አታያውቅም ህገ መንግሥቱ ሊፈቅድ ይችላል ህጎች ሊኖሩ ይችላሉ አሁንም ባለንበት ስርዓት ህገ መንግሥቱ በደንብ ይደግፈናል በብሔራዊ በትልቅ አስተዳደር አካባቢ ያሉ ሰዎችም ያውቃሉ አንዳንዶቹም አማኞች ናቸው በብዙ ቦታ ግን አሁንም ቢሆን ቅድም እንዳነሳ ነው ይሄ ጨለማው ሀይል የምንረው የሚጠቀምባቸው ቡድኖችና ግለሰቦች አሉ ክርስቲያንን የሚቃወሙ የሚጻረሩ አፍራሽ ስራ የሚሰሩ አዩኛ ላዩኝ ብለው ክርስቲያኖችን የሚያሳድዱ አሁን በእርግጥ የተሻለ አውድ ውስጥ ነው ያለ ነው ይሄ የተሻለው አውድ በዚህ መንግስት የተሻለው አውድ አካባቢያዊ ነው አንዳንድ ጊዜ አሁንም ቢሆን በአንዳንድ አካባቢ ስደቶች ከባድ ናቸው ተጽዕኖ አለ በቤተክርስቲያን ላይ በሰባኪዎች ላይ ቦታ በማጣት መሰብሰቢያ በመከልከል የቀብር ቦታ ሁሉ በመከልከል እና የተለያዩ ማህበራዊ ገደቦችን በማድረግ ስደቶች አሉ ስለዚህ ኔስ ከምረዳው በምዕራቡ አለምም ቢሆን ቤተክርስቲያን ነፃነች ሊባል ይችላል ግን ቤተክርስቲያን ከአለም ተጽን ከስጋዊ ተጽዕኖ ከአጋንንታዊ ተጽዕኖ ሙሉ በሙሉ ነፃ ሆነ አታውቅም ያ እንግዲህ ወንጌልን በመቀበል ጌታ ኢየሱስ ክርስቶስ እንደግል አዳኝና ጌታ አድርጎ ከመቀበል ጀምሮ በጊዜ ውስጥ ከፍና ዝቅ ይበል እንጂ ያለ ተጽዕኖ አልኖርንም ቢሾፕም እንዳሉት በቀዳሚ ዘመን ብዙ መገፋት ነበር ደርግም ከመጣም በኋላ መገፋት እንደቀጠለ ነው ስደቶች አንዳንዴ አማኞች ሞተው እንኳን ከመቃብር የተቃጠሉበት ሁኔታ እናስታውሳለን ግን በዛን ዘመን ይሄ መንፈሳዊ መነቃቃትም በነበረበት ወቅት ስደት አይቀሬ ነው ከክርስትና ጉዞ ጋር የተያዘ ነው የሚለው ሁላችንም የሚገዛ ነበር እንደውም አንዳንዴ ማን ነው የሚሆን ብለን እስክናስብ በዛ አይነት የአእምሮ ቅኝት ነበር እና ስደት እንደ እንግዳም አይሆንም የሚሆን አይደለም አንዳንዴ እንዳውም ሳይቀድሙን እንቅደም የሚል አካሄድ ነበረን በደርግ ዘመን ያው የመንግስት መመሪያ ዳይሌክቲካል ማቴሪያሊዝም ቁስ አካላዊነት የሚለው ስለነበር ቁስ አካል ዘላለማዊ ነው ስለዚህ ቁሳ አካልን ካለመኖር ወደ መኖር የሚያመጣ ፈጣሪ አስፈላጊ ስላልነበረ የለም በሚባልበት እንዳውም ሃይማኖት የዚህ የአብዮት ተጻራሪ ነው የወጣቶችን ወኔ ሰላቢ ነው በሚል ብዙት ብዙ ስደት ነበር በተለይ ወጣቶች በወጣቱ ላይ የሕይወት ተጽዕኖ በሚያደርግ አካሄድ ቤተክርስቲያን ስትንቀሳቀስ ስደት ከፍ ይል ነበረ አንዳንዴም ያንን ፍልስፍና ለመቋቋም ጽሑፍ አዘጋጅተን በድብቅ አዘጋጅተን ማንም ሳይ ለሊቱን አባስተን አንዳንድ ድል ሲኖር ለአገልጋዮች ስንበትን ነበር ያንን ስናደርግ ሳይቀድሙን እንቅደም ነው መቼም አይምሩንም የኋላ ኋላ ይገሉናል ግን የሚሆነውን እናድርግ የምንልበት ጊዜ ነበር እና ያንን ወረቀት የያዙ ያን የያዙ እንኳን የታሰሩ ማስታውሰው ከአራት ዓመት በላይ የታሰረም ሰው አስታውሳለሁ ወረቀቱን በመያዙ ብቻ እና ስደት አይቀሬ ነው እንዳውም እስከ ሞትም መምጣት አለ ከዛ በፊት ግን የሚቻለንን እናድርግ ነበረ እየነበረው ግን እግዚአብሔር በምረቱ እንደፈራ ነው አላደረግም ያው ጥቃትም ቢኖር ጉዳትም ቢኖር በልኩ ነው የነበረው እና ከፍልስፍና የተነሳ በደርግ ዘመን እንደዛ ሆኗል ግን ደግሞ ኋላ ላይ ደግሞ ነፃነት ሲለቀቅ ነፃ ነው ሲባል ደግሞ መራቅም ልብንም ለእግዚአብሔር አለመግዛት የታየባቸው ሁኔታዎች አሉ እና እንዳልነው ስደቱ እንደነበር ነው አሁንም ነፃ አይደለም እርግጥ የስደቱ መጠኑ ወጥ አይደለም አንዱ ጋር ከፍ ይላል አንዱ ጋር ረገብ ያለ ይሆናል ይህም ደግሞ ያው ከሰይጣን አሰራር ጋር የተያዘ ክፉ የሚጠቀምባቸው ሰዎች ሲኖሩ የበለጠ ይሆናል ይህም አለ ለማለት ያህል ነው ግን ወደፊትም ያለ ስደት እንኖራለን ብለን አናስብም እንዳውም ቤተክርስቲያን እንደ ቤተክርስቲያን በስሙ የተጠራን ሰዎች ደከምከም በህይወት ደከምከም ስንል እንደው ልከኛ የሆነ እኮ ስደት በመጣ ያለባቸው ጊዜያቶች አሉ ምን እንዳንሆን ከመስመር እንዳንወጣ መረን እንዳንለቀቅ ወደ እግዚአብሔር መፍራት የበለጠ እንዲመጣልን ስናስብ የነበረበት ጊዜ አለ እንግዲህ ትልቅ ነገር ነው ነፃነቱም የራሱ ችግር አለው ስደት ደግሞ በማነጽ ፈትኖ በማሳለፍ ህይወትን በመስራት እንግዲህ እዚህ ላይ ጌች እንደው በዘመናት መካከል በኢትዮጵያ ውስጥ የነበረውን ስደት ከኢትዮጵያ አውድ አንጻር እያየን ነው ትንሽ የሚታከል ነገር የኢትዮጵያ ቤተክርስቲያን በተለይ የወንጌላዊነት እኔ ከመጀመሪያው ጀምሮ ያረፈበትን ጊዜ አላቅም እውነት ለመናገር ከንባቤም ቢሆን ከቀዳሚ ዘመናት ነገስታት ጀምሮ የኢትዮጵያ ወይም ወንጌላዊ አማኞችና እምነት ያረፈበት ጊዜ የለም ሁለት ኃይል ናቸው አንደኛ የልክ ጌታ የሱስ ክርስቶስን ያሳደዱት ቀደም ሲል ቢሾፕ እንዳሉት የሃይማኖት ሰዎች ናቸው እኮ የሮማ መንግስት ብቻ አይደለም በኢትዮጵያ ሚያ ነገር ነው የተደገመው የሃይማኖት ቤተሰቦች ክርስቶስ ተከታዮች ነን የሚሉ በመጽሐፍ ቅዱስ እኛ የምናምነው ምናምን አባቶችም የስደቱ አካል ነበሩ መንግስትም እንደተባለው ዋነኛ የስደቱ አካል ነበር የኢትዮጵያን ክርስቲያንና የቅዱሳን ስደት ሳይ የኛ ትንሽ ለየት የሚል ባህር ያለው በቀዳማ ኃይለ ስላሴ ዘመንም ቢሆን አማኞችን ያስሩና ንብረታቸውን ይወርሳሉ ይሄ እንደው ዝም ብዬ በሌላ ሀገርን ታሪክ ለማየት ሞክር ያለው መጀመሪያ አማኞች ይታሰራሉ ትምህርት ቤት ከሆነ ትምህርት ቤቱን ይወርሳሉ ሌላ ተቋማት ከሆነ የቤተክርስቲያንን ተቋም ይወርሳሉ የቤተክርስቲያን ህንፃውን ይወርሳሉ አማኞችን አስረው ይሄ በሁሉም ቤተክርስቲያን ነው ለምሳሌ አቶ ሰለሞን ከበደሚያገለግሉባት እና ከወጣትነት ጀምሮ ያደጉባት የመሰረተ ክርስቶስ ቤተ ኦሎምፒያ ያለችው እንደዛ ነው በቀላጤ ነው የተወረሰው ብዙዎቹ አማኞች ታስረው ነበር ከዛ ቤተ ክርስቲያን ወሰዱ ታች ባይብል አካዳሚ የሚባል ስንቱን ምሁራን ያፈራውን ተቋም ናዝሬት ባይብል አካዳሚ የብዙ በመላው አለም ታላላቅ ሳይንቲስቶች ያፈራው ብቻ አይደለም ኢትዮጵያን የመሩ መሪም ጭምር ፕሬዚደንት ነጋሶ ጊዳዳ የተማሩበትን ተቋም ጅምር እያሰሩ ነው ክቡራቱ አማኑኤል አብርሃም የኢትዮጵያ ቤተ ቤተክርስቲያን ፕሬዚደንት ሆኖ ለረጅም ዘመን ያገለግሉ የመንግስትም የቀዳማ ኃይልስላሴ ካቢኔ አባልም የነበሩ ደግሞ የንጉሱ ማማች የነበሩ አባት በጻፉት ግለ ታሪካቸው ውስጥ በጣም የገረመኝ የደርግ ዘመን ግፍ ነው የሚገርመኝ ምን አሉ በግለ ታሪክ መጽሐፋቸው ውስጥ አሁን ይሄ ዋና ጽፈት ቤታቸው የሆነውን በአምቢስ ያለውን በፎቅ ላይ ሆ ቁልቁል ስመለከት ሳይ የተወሰኑ የመንግስት የስራ ላፊዎች መጠው ይጠቋቆማሉ አሉ ህንፃችንን እያዩ እና ምንድን ነው ብዬ እንትን አልኩኛሉ በወቅቱ የደርግ ከፍተኛ የስራ ኃላፊ የነበሩ ሰው መጠው ልቀቁ ይሄን እንፈልገዋለን ብለው ሄዱ በቃች ነች በሚቀጥለው ቀን ሀይል አስከትለው መጣው ልቀቁ ያላወጣችሁን ብረት ካለ በአስቸኳ አውጡ ይሄን ለደህንነቱ መስሪያ የትንጠቀምበታለን በአምቢስ ያለው ለምሳሌ የእኔ እኔ ያደግኩባትና የማገለግልባት የቆልፌ ቃሌት ቤተክርስቲያን በአምልኮ ላይ ያለን መጣው አሰሩን ከአሰሩን በኋላ ቁልፉን በእጃቸው ይዘው ቁልፍ ተረክበው ህንፃው እንፈልገዋለን ብለ ው 11 ዓመት ይሄ እንግዲህ የኢትዮጵያ የተለየ ስደት ነው በአብዛኛው ወደ ገጠሩ የሀገሪቱ ክፍል ስንሄድ የአስሩና ምእመናንን እርሻዎቻቸውን ያቃጥላሉ ወይ ከብቶቻቸውን ይወርሳሉ እነሱን አስረው ቤት ንብረታቸውን በእሳት ያቃጥላሉ ይሄ የእኛ ሀገር ታሪክ በቀዳማዊ ለስላሴ ዘመንም ይሄ ተደርጓል ብዙ የዩኒቨርሲቲ ተማሪና የሃይስኩል ተማሪዎች የነበሩት እንደም 1960 ዓ ምት ትዝ ይለኛል ብዙዎቹን አሰቃይተዋቸውም የምለ ወንጌል ቤተ ወጣቶችን እንደውም አንድ ጽሁፍ ላይ ሳነብ ንጉሱ ወደ ዱከም አካባቢ ይገኛሉ ሲባል እዛ ሄደ ሁሉ መኪና ስር ወድቀው ፍትህ እያሉ የጮሁበት ነው ሂልተን ሆቴልም ሄደው እዛ ተሰብስበው ንጉሱን የተማጸኑበት ጊዜ አለ የደርግ ዘመን የታወቀ ነው በጣም ብዙ ሰዎች የማያስተውሉት እና ሁልጊዜ ጊዜ እሱም ባሰብኩ ቁጥር በነገራችን ላይ በመጽሐፍም ተጽፏል ወደፊትም በዝርዝሩ ይጻፋል የደርግ ስርዓት መጀመሪያ በኢትዮጵያ ውስጥ እንደጀመረ የተከተለው የሶቪየትን አይዲዮሎጂ አልነበረም የቻይና ነበር የተወሰነ አንድ አመት ምናልባትም አይሞላም ቻይና ነበር ከቻይና ነበር እና በአጋጣሚ አንድ አመትም ሳይሞላ ቻይና ከላሽ ነች በራጅ ነች ተብሎ የደርግ ሊቀመንበር በአብዮት አደባባይ ቻይናን አወገዙና ከዚህ በኋላ ቻይና እንደዚህ ነች ብለው የግፍና የክስማት ከተደረደረ በኋላ ግንኙነቱን አቋረጡ የሚገርመው ነገር ቻይና መጀመሪያ አብዮቷን ስታካሂድ ሶስት ሚሊየን ወጣቶችን መልምላ ሶስት ሚሊየን ወጣቶችን ታዳጊ ወጣቶችን መልምላ የቀይ ሰራዊት ብለው በአራት ጉዳይ ላይ የባህል አካሂደዋል አንደኛው የሃይማኖት በሃይማኖት ላይ ማንኛውም ሃይማኖት ነክ ጉዳይ እንዲያወድሙ ሁለተኛ ከሌላ አገር ተምረው በተለይ ከምዕራብ አለም ተምረው የመጡትን ምሁራን እንዲገሉ ተይዘው ደግሞ ጎማ ሁሉ በመኪና ላይ ታስረው ሁሉ እንዲያደርጉ ቅርሶች የተባሉት እንዲወድሙ ማንኛውም ባህል ወግ የተባለ ሁሉ በአራት ነው የሚከፈለው እንዲወድም ተደረገ አስር ዓመት ቻይና ተቀበረች ተብሎ በዚህ በአስር ዓመት የባህል አብዮት ተደርጎ የመጀመሪያ አብዮቱ እንትን ያሉት ከሞቱ በኋላ በአስረኛው ዓመት ላይ ቻይና ይቅርታ ጠየቀች ስለፈሰሰው ደም ስለፈሰሰው የቅዱሳን እንባ ስለወደመው ንብረት ልክ ቻይና ይቅርታ በጠየቀች ጊዜ እዚህ ኮሮኔል መንግስቱ ማርያም ኢትዮጵያ የባህል አብዮት ትከተላለች ብለው እዛ ንስ ሲገቡ እዚኛ ጀመር ልክ በአስረኛው ዓመት የአብዮት አደባባይ በአራተኛው የአብዮት በአል ላይ በአራተኛው ነው የኩባው መሪ ፕሬዚደንት ካስትሮ በመጡ ጊዜ ከዛን በኋላ የቤተ ክርስቲያን ንብረት መዘረፍ ጀመረ የቤተ ክርስቲያናት ተቋማት መዘረፍ ጀመሩ እስራት በስፋት ቀጠለ እዛ ይቅርታ የጠየቁበት ኢትዮጵያ እንደገና አጋግላ ያ ሁሉ በታሪክ ውስጥ ሊመለስ የማይችል ስህተትና ጥፋት ደረሰ እንግዲህ ታሪካችን ይሄ ነው የቃሊዮትን ቤተ ክርስቲያን በተመለከተ ቀደም ብላ አንተም እንደጠቀስከው እንግዲህ ይቺ ትልቅ ቤተ ክርስቲያን ወደ 96 ወደ መቶ ዓመት እየተንደረደረች ነው ታሪኳን ጽፋለች። እነዚህ ብዙ ጊዜ የምንጠቅሳቸው ራሱ የመጀመሪያ ቅጽ በመከራ ውስጥ ያበበች ቤተ ክርስቲያን ነው የቃሊዮት ቤተ ክርስቲያን በመከራ ውስጥ ነው ያበበችው ይሄ ሙሉ ለሙሉ የመከራ ታሪክ ነው የቃል ቤተ ቤተክርስቲያን ጀማሪዎቹ የዛሬ 96 ዓመት ወንጌል ሲጀመር ከነስሙም በመከራ ውስጥ ነው ያበበችው ሁለተኛው መጽሐፋችን የእኩለ ሌሊት ወገግታ ነው በዛ በመከራና በስደት ውስጥ የአማኞች የወንጌል አማኞች እንዴት ያንን ጭለማ አሸንፈው ዛሬ እንደ ታሪክ የምንጠቅሰውን ሌገሲ አሻራ ያኖሩልን ነው ሌላውም ሶስተኛው እንዲሁ ኤሎሄና ሃሌሉያ ነው የሚለው እንግዲህ የኢትዮጵያ ቃለ ህይወት ቤተክርስቲያን የኢትዮጵያ ወንጌል ቤተክርስቲያን የኢትዮጵያ ገነት ቤተክርስቲያን የኢትዮጵያ መካኒስ ቤተክርስቲያን ቀደም ሲል እንደተጠቀሰው አይነቱና መልኩ ይለያያል እጂ ሁሉም የመከራ ታሪክ ነው ቃሌዎት የጻፈችው የራሷ መጽሐፍ እንኳን መከራውን አስተዋሽ ነው በሰላም እየታለፈበት ጊዜ የለም አሁን መጠየቅ ያለብን ብዙ ቅዱሳን የሚጠይቁት ይሄን ሁሉ ሌጋሲ ትተን ብዙ ትምህርት ቤት በታሪክ ውስጥ ተፈጥረው አብዛኛው ትልልቅ ሆስፒታሎች ኢትዮጵያ ውስጥ በኢትዮጵያ ቤተ ክርስቲያን መመስረት ምክንያት ለሆነው የተገኙ ናቸው የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን አሻራ ደምቆ የሚመጣው የሜኖናይት ነው የመካን ኢየሱስም ከሉትረን ጋር የተያዘ ነው እነዚህ አብያተ ክርስቲያናት ቤተእምነቶች ትምህርት አስፋፍተዋል ወንጌል አስፋፍተዋል ህክምና አስፋፍተዋል ሁለንተናዊ ሰው ልማት አስፋፍተዋል ለምንድን ነው የምንሰደደው እያሉ ብዙ ክርስቲያኖች ይጠይቃሉ ዛሬ በተለይ በኋላ የምንመለስበት የኩሪፍቱ ነገር ልማት አልምተን አካባቢውን ለውጠን ትልቅ አሻራ ትተን በጣም የሚገርማችሁ ነገር ቤተ ክርስቲያን ያንን ቦታ ስትረከብን ነበርኩ ኩሪፍቱ ነበርኩኝ እና በጣም ይገርማል እንደውም ያሉኝ አንድ አባት እዚህ ይለኛል እዛ ስንሄድ የማአት አጥንት ነው የቄራ ምናምን የሚጣልበት ነበርና እንደውም እናንተ በመምታታችሁ ከጅብና ከአውሬ ነው ያዳናችሁን እንጂ በቃ መኖር አልቻልም ከብቶቻችንን እየተወሰዱብን ነው እና ይሄንን ቆሻሻ ማስወገዳችሁና እነዚህ ሌሊት ሌሊት እየመጡ የተሸገርንባቸው ጅቦች ሁሉ ተብሎ ሲነገር እንግዲህ በጆሮ ይሰብጫል እዛ ነበርን ስንረገብ ማለት ያ ተለውጦ የምድርገነት ነው የሚባል ስም አትርፎ በአካባቢውም ላይ ተጽዕኖ ፈጥሮ ለምንድን ነው ይህንን ሁሉ አድርገን ብለው ይጠይቃሉ ይሄንን ሁሉ ብናደርግም ስደት የቤተ ክርስቲያን አክሊሏ ስለሆነ አይቀርም በጎነት ስላደረግን ትምህርቴ ስላስፋፋን እርሻ ስላስፋፋን ልማት ስላደረግን የጤና መስፋፊያ ስለሆነ ስደት ይመጣል ስደት ሲመጣ እንደውም ይበልጥ ቤተ ክርስቲያን ትጠነክራለች የሚገርመው ነገር ደግሞ ስደት የሚያስነሱት ሰዎች መጨረሻቸው አያምርም ይሄ በታሪክ ውስጥ የምንጠቅሰዋለ ስደት ለስደት ምክንያት የሆኑ ሰዎች በእርግጠኝነት በሰላም ዘመናቸውን ይጨርሳሉ ብለው የሚታመን አይደለም የሚገርመው ነገር ሀብቱን ዘርፈው ቤተክርስቲያናችንን ዘግተው እኛን አዝረው እኔን ያያችሁ ተቀጡ ብለው በአደባባይ ሲያዞሩን ጊዜ ደርሰው እኛም እግዚአብሔር ምረት አድርጎ ተፈተን እነዛው ሰዎች እነዛው አሳዳጆች እኛ በሄድንበት በተመላለስንበት እንደገና እንደ ወንጀለኛ ተይዘው እነዚህ ናቸው ህዝቡን ሲበዘብዙ የኖሩት ህዝቡን ብለው በዛው በኛው መንገድ ላይ ታጅበው ጎንበስ ብለው ይሄ ነው የቅርቤ ታሪክ ስለሆነ ነው እና ስደት ለቤተክርስቲያን አይቀርም በየዘመናቱ አለ የሚያሳድዱ ሰዎችም የሚጠጡት ጽዋ አለ ይሄ ምንም የሚቃድ ነገር አይደለም ቤተክርስቲያን ትሰፋለች መስዋዕትነት ሊኖር ይችላል ሀዘን ሊኖር ይችላል ጥፋት ሊኖር ይችላል ቤተክርስቲያን ትለመልማለች ከምድር የተገኘው ሀብት ምድር ነው የሚቀረው ተይዞ ወደ ላይ ወጣም ሊተካ ይችላል ነገር ግን ለስደቱ ምክንያት የሆኑ ሰዎችም ፍጻሜያቸውም የሚያምር አይመስለኝ ታሪክ የሚያስተምረን ይ ነውሩ ወንድማችን ጌታቸው ባለው ላይ እየጨመር ነው የኛ ቤተክርስቲያን ቤተክርስቲያን ስደት መጥቶ ተዘጋጅ እና ዘመን ተቆጥሮ ደግሞ ድሃድ ወጣ በዛ መካከል የቤተክርስቲያናችን ምእመናን ብዛት ከአስር እጅ በላይ አደገ በስደቱ ዘመን ለማለት ነው ሌላው መነሳት አለበት ብዬ የምለው አሁን ይህ ስደት በአንድ ቤተክርስቲያን በአንድ ቤተ እምነት ብቻ ሳይሆን በቤተ እምነቶች መካከልም መያያዝን መጠጋጋትን ሲያመጣ አይተናል ልክ ይሄ ሲመጣ የአንድነቱ መንፈስ በጣም ያይላል አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃይ ያሉ የሚለው ተተርጉሞ አይተናል እንዲሁም አሁንም ሳይ እንኳን በቃል ህይወት ላይ የመጣው ተጽዕኖ ኢፍታዊ የሆነ ተጽዕኖ ከህግ ውጭ የሆነ ተጽዕኖ ህግንም እስካሁን ሲከበር ባላይንበት ሁኔታ በዛ በቃለ ህይወት ላይ ስደትን ቢመጣ ሌላው በጀርባው ግን ሌሎችን ወንጌላውያን አብያተ ክርስቲያናትን ሳበ እና ይሄ ራሱ ትልቅ ታሪካዊ በረከት ነው እና እየጨመረ እየጨመረ ሲ በኢትዮጵያ ያሉት ወንጌላውያን አብያተ እንደ አንድ አካል አካልነታቸው እየጎላ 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 የሚሄድ ደግሞ ይህ አንድነት ሲመጣ በትርኪ ምርኪው ባቲሆ ባቲሆ መለያየቱ እየሟሸሸ በዋና ነገር እና እግዚአብሔርን በሚያከብር ነገር ላይ እጅ መያያዝን የሚያመጣ በረከት የምስራችም ነው ብያስባለ ትልቅ ነገር የሚጨምሩት ነገር ካለ የሚጨምረው ነገር እንግዲህ ቅድም ያው ስለ ሀብት መወረስ ብዙ ተናግረናል በዚያ በደርግ ጊዜ ለምሳሌ ብዙ የሚስዮናውያን ድርጅቶች የነበሩ ሆስፒታል ወይ ትምህርት ቤት ወይ ተቋማት እኔ በነበርኩበት በገነት ቤተ ክርስቲያን ጭምር ማውቀው ምንድን ክሊኒኮቻችን ተወረሱ ትምህርት ቤቶቻችን ተወረሱ የሌሎችም እንደዚሁ ተቋማት እና መጨረሻ ላይ ወራሾቹ ያለማስተዋል ነበር የወርሱ እንኳን የነበረው በጀት አልነበራቸውም ለማስተዳደር መጨረሻ የሚከፍሉት ደሞ ዛጡ ለሰራተኛ ለአስተማሪ እና ድርጅቶቹ አንዳንዶቹ ተጎሳቁለው እንዲሁ በከንቱ ነው የቀሩት ልማት አላመጡም እና አሁንም ለምሳሌ ኩሪፍቱን ስንወስድ ልማትን አላለማችሁም የሚለው ቋንቋ ትክክል አይደለም ይህን በግልጽ መናገር ይጠበቅብናል ምክንያቱም ያ ቦታ ቅድም እንደተባለው በጣም የተራቆተ የተጎሳቆለ በርሃማ ቦታ ነበረ ያንን ቦታ ወስዳ ነው ቤተ ክርስቲያኒቱ ያለማቸው ለአካባቢ ህብረተሰብ ሁሉ ምሳሌ የሆነች እና ያ ብቻ አይደለም የቃለ ህይወት የልማት ፕሮጀክቶች በታሪካቸው በጣም ሰፊ ስራ ሰርተዋል በልማት ቢሆን በድንገተኛ ድራሽ በድርቅ በመሳሰለው ቃለ ቤተ ቤተክርስቲያን በልማት እንደ ሌሎቹም የምትታማ ቤተክርስቲያን አይደለችም እና እንዲያውም መሆን ያለበት ብየማም ነው እነዚህ አስተዳዳሪዎች የአካባቢ መሪዎች መቀማት ሳይሆን መጨመር ነው ያለባቸው ምን እንርዳችሁ እንደ ቀድሞ እንድታበቡ እንደ ቀድሞ እንድሰሩ እንፈልጋለን የእናንተን ተሳትፎ እንፈልጋለን ምክንያቱም ዜጎች ናቸው ዜጎች ነን እንደ ሌላው ህዝብ እንደሚጠየቅ በልማት የእናንተን ድርሻ አቅማችሁን አሳድጋችሁ እንድትወጡ በምን እናግዛችሁ ምን እንስጣችሁ ነው መባል ያለበት በእውነቱ ምክንያቱም በዚያ ቦታ ብቻ አይደለም በሀገር ደረጃ ከሰው ልማት አንጻር የቃለ ህይወት ቤተክርስቲያን አባላት የሆኑ በመንግስት ስልጣን በጤና ተቋማት በተለያዩ ተቋማት ውስጥ ይገኛሉ ይሄ እኮ ትልቅ ሀብት ነው እንዴት ቃለ ህይወት ቤተክርስቲያን ያችን ጠባ ቦታ አላለማሽም ተበላ ልትከሰስ ትችላለች አትችልም ሌሎችም እንደዚያ ሆኑ እና ቤተክርስቲያን የልማት አጋር ነች ለዚህ ሀገር ለዚህ ምድር ለህዝብ ብዙ ህዝብ ታስተምራለች የስነ ምግባር ትምህርት አስተምራለች የጤና ትምህርት አስተምራለች የማትሳተፍበት ማህበራዊ እና ልማታዊ ተግባር የለም ስለዚህ እነዚህ ሰዎች ይህን ንብረት ለምን ለመውረስ እንደፈለጉ ሌላ ዓላማ ካላቸው እነሱ ናቸው የሚያውቁት እንጂ በእውነት ለህብረተሰብ ልማት አይመስለኝም ለህብረተሰብ ልማት ከሆነ ልማት ምንድን ነው መጀመሪያ ያው ላለው ህዝብ ለአካባቢው ህዝብ ነው አይደለም ስለዚህ ቃለ ህይወትን ከአስር ሚሊዮን አስራ ሚሊዮን ነው በላይ አባል ያላትን ቤት እምነት ማሳዘን ራሱ የልማት ጸር መሆን ይመስለኛል እንደገና አጠቃላይ የወንጌላውያን ቤተ ክርስቲያናት በቁጥር ትንሾችም የሆኑ ትልቆችም የሆኑ እነዚህን ሁሉ ማሳዘን ነው የሚሆነው የቃለ ህይወትን ቤተ ክርስቲያን ንብረት በተለይ ፍርድ ቤት ያገደውን ከፍርድ ቤት ስልጣን ውጭ መቀማት ማለት ህገ መንግሥት የሚያስከብሩ ሰዎች ይህንን ሲያደርጉ እናስከብራለን የሚሉትን ህገ መንግሥት እየጣሱ ይመስለኛል እና እዚህ ላይ አንድ ጥቅስ ባነብ ይፈቀድልኝ መዝሙረ ዳዊት ምዕራፍ 11 ላይ በጣም የሚወደድ ጥቅስ ነው ያለው እዚህ ቦታ ላይ ስለ ፍትሕ የሚናገር ነው ፍትህን ማዛባት ፍትህን ለሚያዛቡ ሰዎች ፍጻሜያቸው ጥሩ አይሆንም ቅድም እንደተባለው ምክንያቱም በተለይ የእግዚአብሔርን ንብረት የእግዚአብሔርን ሀብት የእግዚአብሔርን ህዝብ መንካት ማለት እግዚአብሔር ራሱን መንካት እንደሆነ ምንም እምነት ይኖራቸው በየትኛውም እምነት ውስጥ ይሁኑ እምነት ካላቸው እግዚአብሔርን ነው መፍራት ያለባቸው መጀመሪያ ፍትህን ነው ፍትህ ለእግዚአብሔር ትልቁ አጀንዳ ነው ፍትህ ሲጓድል እግዚአብሔር ራሱ ጣልቃ ይገባል ስለዚህ ፍትህ መዛባት የለበትም በየትኛው ማስተዳደር እኛ እንደ ክርስቲያን ስደት ያው ከየትኛው ማቅጣጫ ሊመጣብን እንደሚችል እናውቃለን ግን ፍትህን ለሚያዛቡ ደግሞ እግዚአብሔር አንዳንዴ አስቸኳይ መልስ ይሰጣል ተመዘንክ ቀለልክ የሚል የፍርድ ቃል ሊያስተላልፍ ይችላል ከዚያም ያለፈ ጊዜውን ጠብቆ ሊያደርግ የሚችለው አለ እና እዚህ ላይ ቁጥር ሶስት ምዕራፍ 11 ላይ መዝሙር መሰረቶች ከፈራረሱ ይላል ፋውንዴሽንስ የእውነት መሰረቶች የሀቅ መሰረቶች የፍትህ መሰረቶች ከፈራረሱ ጻድቅ ምን ማድረግ ይችላል ይላል ጻድቅ ሊያደርግ የሚችለው እዚህ ላይ አንድ ብቻ ነው እንግዲህ እኛ ፍትህ ሲጓደልብን እንደ አንዳንዶች ድንጋይ አንወረውርም ትቢት አናሳይም መሆን ያለበት አይመስለኝም በተለይ አዳዲስ ወጣት መሪዎችና አገልጋዮች እንደዚህ ክንድ ባያሳዩ ጥሩ ነው በዚህ ይህን በመሳሰሉ ጉዳዮች እኛ እኮ ከሌላው ኩልነን እያል መጮህ ያለብን አይመስለኝም ከሌላው ነን ግን ደግሞ መብታችን ሊረገጥ ይችላል በዚህ ጊዜ ትሁት መሆን አለብን መብታችንን በትህትና ነው መጠየቅ ያለብን ፍትህ ቢጓደል መሰረቶች ቢናጉ እኛ በስጋ ክንድ አደለም የምንዋጋው እኛ አፒል የምናረግበት ይግባኝ የምንጠይቅበት እግዚአብሔር ብቻ ነው ለእኛ ለቤተ ክርስቲያን ፍትህ የምንጠይቀው አፒል የምናረገው ለእግዚአብሔር ነው ፍት መሰረት ተናጋ ማለት የፍርድ ቤት ውሳኔ ካልተከበረ መሰረት ተናግቷል ማለት ነው እውነት ተረግጣለች ማለት ነው ይህን የሚያደርጉ ሰዎች በጣም ሊያስቡበት ይገባል በማስፈራራት አይደለም ምን እውቀት ከጎደላቸው የእግዚአብሔርን ስም ማክበር አለባቸው የእግዚአብሔር ለሆነው ነገር ትሁት መሆን አለባቸው ውሳኔ ሲሰጡ በቅንነት መሆን አለበት እንጂ ለእኔ ወይ ለወገኔ ብለው መወሰን የለባቸውም ይሄ ከሆነ መሰረት ተናጋ ማለት ነው መሰረት ከተናጋ ደግሞ በደርግ ዘመን እንዳረግ ነው በጃንሆይ ዘመን እንዳደረግ ነው አሁን አፒል የምናረገው ወደ እግዚአብሔር ነው ማለት ነው ፍትህ ጻድቃን የሚጫሁት ፍትህ የሚጠይቁት ከእግዚአብሔር ዘንድ ነው ብያምናለሁ ይሄ ይመስለኛል የእኔን ስሜት የሚናገረው በጣም ጥሩ እንግዲህ ተጨማሪ ከእግዚአብሔርን ቃል እያየን ነው በአጋጣሚ እግዚአብሔር የተጠቀመባቸው ሚሽነሪዎች ናቸው የኢትዮጵያ ወንጌላዊን አብያተ ለመመስረት ቀደም ብዬ እንዳልኩት በኢትዮጵያ ቃሌት ቤተ ክርስቲያን ስር ሆነው የመጡ አባቶች ብዙ ዋጋ የከፈሉ ከቤተ ክርስቲያን ጋር መከራ የተቀበሉ እዚህ ታሪክ ውስጥ የዘረዘር ናቸው እንደውም በምድረ በዳ ሁሉ ተገለው አጽማቸውን ሁሉ ማግኘት ያልተቻለ ሚስዮናውያን ባህር ተሻግረው የምስራችን ወንጌል አብስረው ቤተክርስቲያን ተቋቁማ ዛሬ መቶ ዓመት ቃሌቱ ቤተክርስቲያን መሰረተ ክርስቶስም እንደዛው ሌሎቹም እንደዛው መካኔሱም ሉተራንስ ከተለያየ የዓለም ክፍል ነው የመጡት ሚስዮኖች ዋጋ ከፍለዋል በዚች ምድር ላይ ከወንጌል ጎን ለጎን በልማትም በገንዘብ አስተዋጽኦ አድርገዋል ለምሳሌ ዛሬ በኢትዮጵያ ውስጥ እማይዘመርለት እማይነገረው በሚዲያ እንዲወጣም የማይፈለገው አሁን መግለጽም ያለብን በመቶ ሺዎች የሚቆጠሩ የኢትዮጵያ ሕፃናት የሚረዱት በኮምፓሽን ኢትዮጵያ አገልግሎት ነው ይህን የኮምፓሽን ኢትዮጵያ አገልግሎት የሚደግፉት ቃልወቶች ምን ያህል መቶሽ እንዳለን አላቅም ከዛ የሚበልጡ ይመስለኛል በየሁሉም ጋር አለ እነዚህ ሰዎች የሚደግፉት ከእለት ጉሮሯቸው ላይ እስቲ ለአንድ ልጅ ለምሳ እንዲሆን ለራት ለትምህርት እንዲሆን ብለው ከመላው አለም የእኛን ሕፃናት እየደገፉ ነው እኛ ያንን አላደረግም ብዙዎቻችን በልማትም የልማት አጋሮቻችን ከእኛ ልማት ጋር የሚሰሩ ታላላቅ የውጭ ተቋማት የተራደው ተቋማት አሉ ዛሬ የኢትዮጵያ ቃልዮት ቤተክርስቲያን ወይም የኢትዮጵያ ሙሎወንጌል ወይም የኢትዮጵያ መካኒስ ወይም የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ተነካሽ ሲባል አለምን ነው እንትን የሚለው ምክንያቱም እነሱም እያዩን እኮ ነው ይሄ ዜና የኩሪፍቱ ቃለ ህይወት ቤተክርስቲያን እንዲህ አይነት ችግር እኮ ገጠማት ስንል ኒውዚላንድ ያሉትና ዛሬ ቢሾፍቱ ቃሌዎት ውበት የሆነው አበባ ዘሩን አምጥተው አበባ እንድትመስል ያደረጉ የኒውዚላንድ ሚስዮኖች አሉ የሆላንድ ሚስዮኖች አሉ እያለቀሱም እያዘኑም ነው ወንጌል የሰበኩ በልማት እጅግ በጣም የረዱን ሚሊዮኖች ያፈሰሱ ሚስዮኖች አሜሪካም አውሮፓም ሌላም አውስትሬሊያም አሉ እነዚህ ሰዎች እዛ ያፈሰሱበት ቦታ ላይ እንዲሆነች እኮ ሲባል ማዘናቸው መጸለያቸው አይቀርም ማዘንና መጸለይ ብቻ ሳይሆን ይህ ፖለቲካና ገጽታ ያበላሻል አሁን ብዙዎቹ የሚሳሳቱት አንድ ሰው አንድ የአካባቢው መሪ ተነስቶ አፍርስ ንቀል ይሄን ለከሌ ይሰጣለሁ ሲል ብዙ አይኖች በአለም አቀፍ ደረጃ በሀገሪቱ ላይ በጎ ያልሆነ አሻራ ሊያሳርፉ አቅም ያላቸው ኃይላትም እንዳሉ የተረዱ አይመስ የልማት አይላት የተራዶ አይላት ልክ እንዳልነው ልጆቻችን በመቶ ሺዎች የሚቆጠር የሚደግፉ እጆች ማዘናቸው አይቀርም ቀላል አይደለም የቃሊዮት ብቻ አይደለም ወይም ደግሞ የሰላሳ አምስት ሚሊየን የወንጌል አማኞ ጥያቄ ብቻ አይደለም እየተስፋፋ ነው የሚሄደው በዚህም አንጻር የታየ አይመስለኝም ሲወሰን ሁለተኛ እና በጣም መሰረታዊ ነገር እንግዲህ በየጊዜው ሪቫይዝ ሊደረግ ይችላል አንድ ምሳሌነት ያለው ትውልድ የሚያፈራ ታላቅ የትምህርት ተቋም ዩኒቨርሲቲ ለመገንባት እቅዱ ነበረ አሁን ርቄ ካልሆነ በስተቀር በዛ ላይ ስንወያይ ነበር ዩኒቨርሲቲው በምን አይነት ትምህርት ያሰልጥን በተለይ ደግሞ አካባቢ ተጠቃሚ እንዲሆኑ ወጣቶች የትምህርቱን ስርዓት ለመደገፍ ትልቅ ዩኒቨርሲቲ ታስቧል ሁለተኛ ታስቦ የነበረው ከፍተኛ የመሪዎች ማሰልጠኛ ተቋም የቤተ ክርስቲያን ብቻ አይደለም ኢቭን በመንግስት መዋቅር ውስጥ ያሉ የስራ ኃላፊዎች መጠው የሚያርፉበት ቪይፒ ማደሪያ ቤቶች ገስጣውሶች የህፃናት ተራዲዋናችን ደግሞ ይበልጥ አሳድገን ከዛው በሚገኝ ምርት ልጆቹን ስራ እያስተማርን ማሰልጠን እና የተለያዩ ፕሮጀክቶች ተጠቅሰው ነበር ሊሰራ የታቀደው ቤተክርስቲያንም እየጸለየች ሀብትም ህዝቡ እያሰባሰበ ያለው ትትልቅ ተቋም ከቢሾፍቱም አልፎ በኢትዮጵያ ሁለንተናዊ ሁኔታ ላይ ተጽዕኖ በጎ ተጽዕኖ ሊያሳርፍ የሚችል ፕሮጀክት ነው ነበር የታሰበው አሁን መጠው የሚያፈርሱት ማለት ነው ያ የሚሰጠው ፕሮጀክት ለምንድን ነው ለምንደሆነ አላቅም ለግለሰቦ ይሰጠናል ነው እኛ ይሄንን መሬት አሁን ተቆርሶ የሚሰጣቸው ግለሰብ የሚወስዱት እኔ በእርግጠኝነት እንግዲህ አላቅ ፕሮጀክታቸውን የተራዶ ስራ የሚሰሩ አይመስለኝ ወይ የሆስቴል ምንድን ነው የሚባለው ወይ ሪዞርት ወይ የምናምን ነው እሱ ደግሞ አቤት የንግድ ነው ያ ንግድ ደግሞ ማንን ነው የሚጠቅመው ይሄንን አስበዋለ? ማን ነው የሚጠቀምበት ባለሀብቱ ነው የሚጠቀምበት ከባለሀብቱ ጀርባ ያሉ ሌሎች ተጠቃሚዎች የመንግስትን ኃላፊነታቸውን? ደብቀው የተሸሸጉ ናቸው የሚጠቀሙበት የቢሾፍቱ አካባቢ ነው የሚጠቀምበት እሺ ይሁን ግድ የለም ቱሪስቲም ጣ የሚመጡት ቱሪስቶችስ ምን ነገር ምን ልምምድ ይዘው ነው የሚመጡት ለአካባቢው ይህ ሁሌታ አይመስለኝም? አይመስለኝ ቃሌውት የምታለማው መሬት ቢያንስ በዲሲፕሊን የታነጽ ቢያንስ የሞራል ልዕልናው ከፍ ያለ ትውልድ የሚያፈራ ነው የንግድ ተቋሞቹ ምንድ ነው የሚያፈሩት ይሄንንም መጠየቅ ያለበት ይመስለኛል ስለዚህ አሁን በቀላሉ መጦ ሚስማርና እንጨት መዶሻ እጃቸው ላይ ስላለ ከልለው ሊሄዱ ይችል ይሆናል ነገር ግን የሚያዩቸው አይኖች በመላው ዓለም ያሉ ዛሬ እያዘኑ እየጸለዩ ያሉት ሀይል የሰራዊት ቅዱስ እግዚአብሔር የሚያደምጥ ይመስለኛል የእኛን የኢትዮጵያ ወንጌላውያንን ጩኸት ይሰማል በውጭ የሚጸለዩን ጸሎት ይሰማል ይሄ ነገር እንደው ማስፈራሪያ አይደለም ይበጃቸዋል ወይ ለመሪዎቹ ይበጃቸዋል ወይ እነዚህ መሪዎችስ ምን ያህል ነው በስልጣን የሚኖሩት ከስልጣን ከወረዱ በኋላ በዛ አካባቢ ሊኖሩ ይችላሉ ወይ እንደው ጥሩ ስም ነው ወይ የገነቡ ያሉት እና ይሄ ሁሉ ነገር መታሰብ ያለበት ይመስለኛል እንጂ ስልጣንና ጊዜ እድልና ጊዜ ባመቻቸው ሁኔታ ላይ የተገቢ ያልሆነ ነገር መፈጸም ያውም በእግዚአብሔር መንግስት ላይ ውጤትም ያለው ይመስለኛል ምክንያቱም ታሪካችን የሚነግረናል የታሉ እነዛ ሰዎች ከዛሬ በፊት በታሪክ ውስጥ ቤተክርስቲያንን ሲያሳድዱ ሲያስሩ ሲገሉ የነበሩ እነዛ ሰዎች ዛሬ የታሉ ስማቸው ምንድን ነው እንደው እንዲትንሽ ይህንን ጠነን ያለ ውይይት ሰፋ የሚያደርግ እግዚአብሔር ሲፈርድ እንዴት ነገሮች እንደሚያቀል እችኑ የኔን የማመልክባትን የኮልፌ ቃሌ ቤተክርስቲያንን ታሪክ ላስታውስ አስራአንድ ዓመት አንዴ ለሹራብ ማህበር ሲሰጡ አንዴ ለወጣቶች አይወማ ለሚባለው ሲሰጡ እነሱም ደንግጦ የሆነ ነገር ታየን ብለው ብለው ሲወጡ የሹራብ ነጋዴዎች የምናራ ንግዳችን ከሰረኛ ከዚያ ወጡ ሲሉ በኋላ እንዲሁ ሲገላበጥ እኛም ሄደን እያለቀስን በዛ ስንመላለስ የመንግስት ስርዓት ለውጦ ነው ኢህአዲግ አዲስ አበባን በተቆጣጠረበት ጊዜ እኛ ሄደን ቁልፉን አልነካ ነው አንዲት ሴት ዝም ብሎ ሴት መጡ ሴት ናቸው በሩን ሰበሩ ገቡ እንደውም ዘመን መጦልኛል እኔ ብለው ሶፋ ደረደሩ ቢፌ ያደረጉ ፎቶግራፍ ግርግዳዮች የቤተሰባቸውን ፎቶግራፍ አደረጉ እኛ ዛ ቆመ እናለቅስ ነበር መሪዎቻችን እነ ዶክተር ሙላቱ እናቶ ጥላው እናቶ ደምሴ እናቶ ማሞ ገብረ መስቀል እናቶ ብርሃኑ ደረሰ ያልደረሱበት ቦታ የለም ለማስከፈት አልተቻለም ቀን ሲመጣ ግን ቀን ሲመጣ እግዚአብሔር ሲፈርድ የስርዓት ለውጥ ሲደረግ እዛው አካባቢ ነበር እንደው ምን ነገር ይመጣል ያው እንግዲህ ያደግንበትም ቤተክርስቲያን አይደለም ውያት ምን ያደግ እዛ አካባቢ እየተንከራተትን ግማሹ እያለቀሰ ግማሹ ትን ሲል አንድ ጠመንጃ የያዘ ሰው መጣ ተሰብስበን ምንድናቸው የተሰበሰባችሁት አለን ጠመንጃ ወድሯል እኛ አማኞች ነን ይሄ እኛ ጸሎት ቤት ነበረ ከአሁን በፊት ደርግ ወረሰብን አሁን ደግሞ አንድ ሴት አናቃቸው መጠው ጊዜው ሰጦኛል ብለው ገብተው ያው እንደሚያዩት የቡና እየቆሉ ነው በራፍ ላይ ቤታቸውንም እቃቸውንም አስገብተው አሉ የእናንተ ነው አዎ ምንም አላሉ ገባ በእውነት ነው ምለው በእግዚአብሔር ፊት ነው በያዘው ጠመንጃ እቃውን በሙሉ በአስቸኳይ አውጪ ግቡ ተረከቡ ፍትህ ሲመጣ አንድ ተራ ከጫካ የመጣ ሰው የሚገርማችሁ ነገር ከአመታት በኋላ እዚሁ ቢሮ እያለው አንድ ሰው መጣ የኮሮኔል ማዕረግ አድርጓል ጸሐፊ ውቢት ደነከተች ረ የሆነ ሰው ይፈልግል እንደው ለምን ጌታቸው አለ ብለው ነው የመጡት እንደው ምንድን ነው አሉ ም ትንሽ ደንገጥ አልኩ አልኩ ገቡ ሰላምታ ሰጡኝ መ ተቀበልኳቸው እዚሁ ቢሮ አንተነ ጌታቸው የምትባለው አሉ እኔ ደግሞ መቼም ማመስገን ስላለብኝ በየጊዜው አንድ ስሙን የማናቀው ተራ ወታደር እግዚአብሔር መልእክተኛ አድርጎ የከፈተው ፍትህ ስንጮ 11 ዓመት አባቶቻችን ሲጮሁ ያልከፈ እግዚአብሔር ቀን ሲያመጥ አንድ መሳሪያ የታጠቀ የህዲስ ሰው ነው የከፈተው እያልኩ አመሰግናለሁ በትልል ጉባኤዎች ላይ ፍርድ ቤትም ሳይኬድ አንተ ኢህአዲግን ታመሰግናለህ አሉ ከፍቷል ምናምን ማን የከፈተው ያ ወታደር ስሙን እስቲ ስጠኝ አሉ እኔ ታውቀዋለሁ? አንደኛ የመጡ ነው በመጡ ቀናት ጊዜ ውስጥ ነው እኔ አላቀውም ግን መልካም ስላደረገልን ያንን ወታደር እውነት ነው እናመሰግናለን አሉ እንግዲህ ምስክር ነኝ ያው ቆሞ ሰላምታ ሰጡኝ ያ ወታደር እኔ ነኝ ኮሎኔል? የሚገርመው ነገር ያኔ ያንን በር ስንከፍት ስከፍት መጥቼ የምትሉትን አምላክ አላቅም ነበር አሁን ግን ክርስቲያን ሆኝ ስለዚህኛ ቤተ ኮሮኔል መጣው አመለኩ እግዚአብሔር ሲፈርድ ከስልጣን በላይ ነው እግዚአብሔር ሲፈርድ ከፍትህ በላይ ነው እግዚአብሔር ሲፈርድ ማንንም አስነስቶ መልስ ሊሰጥ ይችላል ስለዚህ ስልጣንና ጊዜ ተስፋ ተደርጎ የሚወሰኑ ውሳኔ ቢታሰብበት መልካም ነው በጣም በጣም የሚገርም እንግዲህ ውድ ቲቪ ተከታታዮች በዚህ መልኩ ውይይታችን ቀጥሏል አሁንም እንነጋገራለን በታሪክ በአጋጣሚ ውስጥ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር እግዚአብሔር መልካም ነው ውይይታችን ይቀጥላል እጅግ የተዋዛ ለእናንተም ትልቅ ትምህርት የሚሰጥ ከእዝነ ልቦናን እንደው ሰቅዞ የሚይዝ ትልቅ አጀንዳ ነው እና የትም እንዳትሄዱ እሺ ወደ ጋዥ ሰለሞን እመጣለው በመቀጠል ነው ከፍ ካለው ሁሉ በላይ ከፍ ያለ እግዚአብሔር አለ እንደተባለው ደግሞም ጽድቅና ፍትህ የዙፋንህ መሰረቶች ናቸው እውነትና ታማኝነት በፊት ይሄዳሉ ይላል መቼም የፍትህ ምንጭ የጽድቅ ምንጭ እግዚአብሔር ነው ደግሞም የእግዚአብሔር ቃል እንደሚነግረን እግዚአብሔር በሰዎች መንግስት ላይ ይሰለጥናል ይገዛልም ለናቡከደናጾር የተነገረው ይሄ ነው ይገዛልም አስዳደር አገዛዝ ደግሞ የሚጸናው መጽሐፍ ቅዱስ እንደሚለን በጽድቅ በፍትህ ይጸናል ነው የሚለው እና ይህ ፍትሐዊ የሆነው አካሄድ የበላይም ተመልካች ከፍ ካለ ሁሉ በላይ ያለ ተመልካች ስላለው በራሱ ላይ ክፋትን ጥቃትን ቅጣትን አስፈንጥሮ የሚያስመጣ ስለሆነ በግልም እንደገናም በስብስብም ኢፍታዊ ውሳኔን ማስተላለፍ ከእግዚአብሔር ምላሽን ቀንን ጠብቆ ያመጣል የሰማነው ምስክርነት እሱ ነው ደግሞም እኛ ተገፋን ፍትህ ተጓደለብን ተሰደድን የምንለው መሰደድ አይቀረ መሆኑ ያው የታወቀ ነው ከምነት የነሳ ደግሞም እንደ ባለአእምሮም ፍትሕ ፍትህ ይከበር ብሎ መናገር አግባብ ነው በጉልበት በኃይል በአመፅ መሄድ ኢ ሰላማዊ መንገድ መከተል ክርስቲያናዊ መንገድ አይደለም ያንን በስሜት ተነስቶ በገነፈለ ስሜታማነት እርምጃ መውሰድ አግባብ አይደለም ይሁንና ግን በአቋም ደረጃ ስለ ፍትሕ መጣራት አስፈላጊ ነው ኢሳያስ አንድ ላይ እንደሚለን መልካም ማድረግን ተማሩ ፍትህን እሹ ትእዛዝ እኮ ነው ተማሩ እሹ ግዴለሽ መሆን አግባብ አይደለም መሻት ያለብን እሹ የተገፉትን አጽናኑ ደግሞ ብዙ ጊዜ በህብረተሰብ ውስጥ ጥቃት የሚደርስባቸው አናሳ ክፍሎች ናቸው በብልኪዳ እንደምናይ መበለቶች ዳደጎች መጻተኞች በቀላሉ ይጠቃሉ እና ለነሱም ተሟገቱ እኛ ላይ ስላልደረሰ ብቻ ሳይሆን ፍትህ በተጓደለበት አኳያ ቆሞ መሟገት አምላካዊ ትእዛዝ ነው ለማለት ያህል ነው እና ሰላማዊ በሆነ መንገድ ፍትህ መከበር አለበት ደግሞም በማናቸውም ደረጃ እልቅና ያለን የምናወጣው መመሪያና ህግ ፈሪያ እግዚአብሔር ያደረበት መሆን አለበት አለበለዚህ አሁንም እግዚአብሔር የሰው ልጆች ይመለከታል በፍትህ አኳያ ስናይ እስራኤል ህዝቤና ተብላም ብትጠራም በፍትህ አኳያ ህዝቤ ነው የተባለችውም እስራኤል ሆነ ከእስራኤል ውጭ አሕዛብ የተባሉትም ሁሉ በእግዚአብሔር ፊት ሲመዘኑ በአንድ አይነት መለኪያ ነው የተመዘኑት ያንን ብዙ መልክቶችን ጥቅቶችን አይተን ለማየት ከፍተን ለማየት እንችላለን እግዚአብሔር ጽድቅን ሲመለከት በጠቅላላ ወጥ በሰው ልጆች መካከል ያለ ጽድቅ መጓደልን ይመለከታል ሲነሳ ይነሳል ሲንድ ይንዳል እስከዛ ድረስ ያለንበት ሁኔታ የውሌ ነው ብለን የመቁጠር መታለል እንዳይመጣብንና በጊዜያዊ የስልጣን ወይም የሹመት እድል ባንደገፍ ቀደም ሲልም እንደተመከር ነው በጣም አስፈላጊ ነው እንደዛ አይነቱ በጊዜ ያለ ነገር እንደ ሸንበቆ መደገፊያ ነው መሪዎችን እንኳን ፍትህን የጎደለውን ህግ ለሚያወጡ ጭቆና የሞላበትን ስራ ለሚደነገጉ ወዮላቸው ይላል ማለት በአውጪዎቹም ላይ እንኳን እግዚአብሔር ማስጠንቀቅ ነው የሚሰጠው ፍትህ የጎደለውን ህግ ለሚያወጡ ጭቆና የሞላበትን ስርዓት ለሚደነግጉ አንዳንዴ ህጋዊ ነው ብሎ ኢፍታዊ የሆነውን ህግ ለማስፈጸም መሄድ አግባብ አይደለም በእስራኤል አካባቢ ግብ ስንመለከት ኢፍታዊ ሆነ ህግ ወጥ አይደለም ዮሴፍን ማቅ ንጉስ ነገሰ እና ወንድ ወንድ ሲወለድ ምን ይሆን ይገደ ኢፍታዊ ነው እና እንደዚህ አይነቱን ህግ ወይም መመሪያ ማውጣትም ከላይ ከፍ ካለው በላይ ስልጣኑ በማይነቃነቅ ዙፋኑ በማይገረሰስ አምላክ ፊት ተጠያቂነት የሚያስከትል ስለሆነ ሁላችንም ይህንም ብንመለከት አንዱ ደስ የሚለው በደርግ ዘመን ያሳደዱን በኋላ በቤተ ስጥ መጥተው እስከ ሽምግልና ድረስ ገብተው ያገለገሉአሉ እና ያሳደዱንንም ደግሞ ስናስብ እስከ መጨረሻ ጠላቶች ናቸው ብለን እንዳንቆጠር እና እነሱም እግዚአብሔር የሚፈልጋቸው ሰዎች ናቸው ለነሱም መጸለይም አስፈላጊ ነው ለማለት ያለው በዚሁ ላይ በዚሁ ለመቀጠል እንግዲህ እንደመሰለኝ አንዳንድ ጊዜ ያው እግዚአብሔርም ነውጥ ሊያመጣብን ይችላል ብለንም አሰብ ጥሩ ነው ሰዎች እና የክፉ ኃይላት የጨለማው ስርዓት ብቻ አይደለም ነውጥ የሚያመጣብን በቤተክርስቲያን ላይ በአገልጋዮችም ላይ ያው የጨለማ መንግስት አለ በዚህ ዓለም ላይ የብርሃን መንግስት የክርስቶስ መንግስት አለ እና የእግዚአብሔር መንግስት በምድር ላይ ትገዛለች የእግዚአብሔር መንግስት ቀርባለች ና ንስሐ ግቡ ብሎ ጌታ ኢየሱስ ከሰበከበት ካስተማረበት ጊዜ ጀምሮ በምድር ላይ የእግዚአብሔር መንግስት ትገዛለች ያች የእግዚአብሔር መንግስት በእኛ ነው በእያንዳንዳችን ውስጥ የምትገዛው በዚህ ስርዓት ውስጥ ክፉ በሆነው ጨለማ ስርዓት ውስጥ ቅዱሳን የሆኑ ጻድቃን የሆኑ እንደ እግዚአብሔር ፈቃድ ስንኖር እና እንደ እግዚአብሔር ፈቃድ ስንሰራ ስናገለግል የብርሃን መንግስት እየሰፋ ይሄዳል የጽድቅ ህይወት እየሰፋ በህብረተሰባችን መካከል ይሄዳል ግን ጨለማ በሚሰፋበት ቦታ በሚያይልበት ቦታ ጽድቅ ደግሞ እየጨለመ ይሄዳል የእግዚአብሔር መንግስት እየጨለመ ይሄዳል ስለዚህ የእግዚአብሔር መንግስት በእያንዳንዳችን በአማኞች ህይወት እንዲሰፋ እንዲሰራ እኛ አማኞች መትጋት አለብን ማለት ነው ቀደም ባሉት አመታት አይ ቲንክ ሰለሞንም ስለ ብርሃንነት ብርሃን መሆን እንዳለብን በአለም ላይ በዚህ ምድር ላይ ጨው መሆን እንዳለብን ብዙ ስታስተምሩ ነበረ ሁላችንም በዚያ ደግሞ ስናገለግል ነበረ አሁን ያ ኤንፋሲስ በእኛ መካከል በክርስቲያኑ ህብረተሰብ መካከል የቀነሰ ይመስለኛል ጨው መሆን እንዳለብን በዚህ ምድር ላይ ብርሃን መሆን እንዳለብን ያንን መሆን ስንችል ነው የክርስቶስን መንግስት በዚህ ምድር ላይ የምንወክለው የክርስቶስን መንግስት ጽድቅም የሚሰፋው በዚህ ምድር ላይ እያንዳንዳችን አማኞች የጽድቅን ህይወት እንደሚገባን መኖር ስንችል መሆን አለበት እና እንትን ኤንፋሲሳችን ወይም ደግሞ ትኩረታችን አሁን አሁን ምናልባትም በማኅበራዊ አገልግሎት ትኩረት ላይ ህንፃ በመስራት ላይ የራስን ኢሜጅ የራስን ስዕል መገንባት ላይ የሚያይል ይመስላል አሁን አሁን እና እዚህ ላይ ሊሆን ይችላል አንዳንድ እግዚአብሔር የሚጎስመን እንድንጸልይ ወደ እውነት እንድንመለስ ወደ ትክክለኛው አቅጣጫ እንድንመለስ ለዓለሙ ብርሃን እንድንሆን ጨው እንድንሆን የጽድቅን ህይወት በመኖር ክርስቶስን መንግስት በምድር ላይ እንድናሰፋ እና ተጽዕኖ እንድና የጽድቅ ተጽዕኖ እንድናመጣ እግዚአብሔር ይፈልጋል በትክክል ያንን የምናደረገው እኛ ማኞች የጽድቅን ህይወት እንደ እግዚአብሔር ፈቃድ ስንኖር መሆን አለበት አሁን ግን ወንጌላችን በተለያየ መንገድም እየተነቀፈ ነው ያለው አማኝ ያልሆኑ ሰዎች እኛን የወንጌል አማኞች የምንባለውን ስራ የሚነቅፉ የሚሳደቡ የሚያናንቁ ብዙ አሉ ለምን በዙሪያችን ወንጌላዊነን ፕሮቴስታንትነን የምንል ሰዎች አሰራራችን አኗኗራችን የአገልግሎታችን አይነት የራስ ወዳድነታችን ትኩረት እነሱን እያሰናከለ ይመስለኛል ስለዚህም የእኛን ክብደት የእኛን ዋጋ ያቃልላሉ እነዚህ ሁኔታዎች እና እኔ እንዲያው ጥሪ ማድረገው እያንዳንዱ ቤተ እምነት በወንጌል ስራ ላይ ቢያተኩር በእግዚአብሔር መንግስት ላይ ቢያተኩር እንደገና ቅድም እንዳነሳ ነው ድሮ በስደት ዘመን ወደ አንድነት ወደ ህብረት እንደመጣን ዛሬም ደግሞ ያ ህብረት ቢጠናከር በአማኞች በወንጌላውያን መካከል አንድነታችን ጎልቶ ቢታይ መሰባሰባችን የአንድ ሰው ጉዳይ ሲነካ ብቻ ሳይሆን በሰላሙም በበጎውም ጊዜ የጋራ በሆኑ ጉዳዮቻችን ላይ አገራዊ በሆኑ ጉዳዮቻችን ላይ የጋራ መድረኮቻችን ቢጠናከሩ እንደዚህ አይነት ችግርም ሲገጥመን አብረን ሰብሰብ ብለን መጸለይም ቢቻል መጸለይ ድምፅ ማሰማትም ቢቻል ማሰማት ፍትህንም ደግሞ እንደ ፍትህንም በህጋዊ መንገድ በጋራ መጠየቅ ይጠበቅብናል እኛ የወንጌላውያን አንዱ እንደ ህብረት የሚጠበቅብን ፍትህ እንዲከበር ለእኛ መብት ብቻ ሳይሆን ለወንጌላውያን መብት ብቻ ሳይሆን በአጠቃላይ ለአገር ስለ ፍትህ ስለ እውነት ስለ ጽድቅ በጋራ ድምፅ እንዲኖረን ያስፈልጋል እኛን እንግዲህ የእኛን ዋጋ ሲንቁ ያለንንም ነገር ለመቀማት ብርታት ያገኛሉ ማለት ነው ሰዎች ስለዚህ የእኛ የወንጌላውያን የክርስቶስ ቤተክርስቲያን ዋጋ እንዳይናቅ ያስፈልጋል እንዳይናቅ የምናደረገው ደግሞ እኛ እያንዳንዳችን ወንጌላውያን ባለን የጽድቅ ህይወት እና የጽድቅ አኗኗር ፍትሐዊ የሆነ አሰራር ጭምር ነው ለምሳሌ በመንግስት ስራ ላይ በተለያዩ ተቋማት ከላይ እስከታች አማኞች አሉ ወንጌላውያን የሚባሉ አማኞች አሉ እና እነዚህ ወንጌላውያን አማኞች በአመራር ላይ ያሉ በተለይ እታችም የሆኑ ላይ እነሱ በራሳቸው በጽድቅ በፍትህ ሲሰሩ ማንነታቸው መገለጥ አለበት ይሄ ቢሆን ቤተ ክርስቲያን የክርስቶስን ስም ታስከብራለች ፍትህንም ደግሞ ታስከብራለች ፍትህም ደግሞ ሲጓደል መናገር ብንችል በትክክልም በህግ ህገ መንግስቱ በሚፈቅደው መንገድ በስርዓት ፍትህን መጠየቅ ጉድለት ሲኖር ማመልከት በሰላማዊ መንገድ በትህትና መብታችን ለማስከበር መሞከር ይህም አንዱ ተገቢ ነገር ነው ብዬ አስባለሁ ጥሩ ነው እኔ እንደው ወደ ጌች ልመለስ ምናልባት አሁን ጥሩ ነው አሁን የተሰጠው ማሳሰቢያ እንግዲህ ውድ ቲቪ ተከታታዮቻችን ለዚህ ትውልድ ነው ለመሪዎች ነው የአባቶች ምክር ነው ኖረው ካሳለፉት ህይወት በመነሳት ዘመኑን ታዝበው የሚሰጡን ማሳሰቢያ ነው እና እግዚአብሔር ነው የሚናገረን ይህ እንግዲህ የኛ ድርሻ ነው ወደ ውስጥም ራሳችን እያየን ወደ ውጭ ደግሞ ሰላማዊ በሆነ መንገድ መብታችንን መጠየቅ ይገባል ማለት ነው ይህ ትልቅ ማሳሰቢያ ነው እንግዲህ አሁን በዋነኛነት የዚህ የኩሪፍቱ ጉዳይ እንደ መነጋገሪያ ሆኖ ያለ ሰሞንኛ ጉዳይ ነውና ሁሉም ወንጌላውያን በተለይ ወንጌላውያን አማኞች የቀድሞቹ አንጋፋ ቤተ ክርስቲያናት ለዚች ሀገር ትልቅ ስራ ሰርተዋል ይህንን በተለያየ መንገድ ስታንሸራሽሩ ነበር እና በኩሪፍቱ ማዕከል ስ የተሰራውን ይሄ ማዕከል ለሀገሪቱ ያበረከተውን አስተዋጽኦ በሁለንተናዊ ልማት አንጻር በደንብ ብትቃኝልኝ እሱን ካየም በኋላ በአንድ በመጨረሻ ጥያቄ በጋራ የምንወያይበት ጥያቄ አለ በሱ ውይይታችን እናሳርጋለን ነገር ግን ኩሪፍቱ ማዕከል ሲባል እስከምን ድረስ አስተዋጽኦ እንዳለው በሚገባ ከስር መሰረቱ ያልተረዱ ወገኖች አሉ ክ አመሰግናለሁ ወደ እሱ ነጥብ መጣለው የዚህ የጉለሌ የቀብር ጉዳይ በጣም ችግር ነበር ለቀብር ከተሰጠ በኋላ ለወንጌላን አብያተ ክርስቲያናት ለቀብር ከተሰጠ በኋላ አይገባቸውም ተብሎ ጋሽሞላ በሪ ነበር የሚከታተለው ተነጠቅንና ሸክላ ለሚያመርት ሰው ተሰጠን ትዚላቸዋል የቀብር ቦታ እንኳን አጠን እዚሁ ጉለል ጋሽሞላ ዛሬ በጌታ ወቅፍ ስር ነው ያለው መጠ አለቀሰ ቢሮ እዚሁ ቢሮ በእውነት በምድር ላይ ተጎሳቁለን ስጋችን በድናችን እንኳን ማረፊያ ብሎ ስሜታዊ ሆነን ሁላችን ተላቀስን ጸለይን ና ቃሌዮት መጽሄት የሚባል አለ ብዙዎቻችሁ የምታቁት አንድ ጽሁፍ ጻፍን በህግ አምላክ በወንጌል አምላክ ወይንም በጉልበት አምላክ የሚል አንዲት ሴት ወደ ወደላይ ፊትለፊቱ ላይ ሆነ አምቧዋ ሲንዠቀዠቅ ነው በህግ አምላክ በጉልበት አምላክ ወይንም በወንጌል አምላክ ብለን ጽሁፍ ተጻፈ ያ ጽሁፍ በጣም በከፍተኛ ሁኔታ ተሸጠ መጽሔቱና ከቀናት በኋላ አንድ አባት ጠሩን ከትልቋ ቤተ ክርስቲያን አንድ አባት አስጠሩኝና ምን ነው ጌታቸው ጥፋት እንኳን ቢኖር እችን የምታለቅ ሰው እዛ ላይ አድርጋችሁ በወንጌል ወንጌል አምላክ በጉልበት አምላክ በሕግ አምላክ ስትሉ ፈጣሪን እኮ ነው ከመንበሩ ላይ የቀሰቀሳችሁት ይሄን ባኮ ጥሩ አይደለም ምን እናድርግ አለ ምን እንርዳችሁ አሉ እግዚአብሔር ይባርካቸው ሩቅ ያሉት አባት እንግዲህ ሩቅ ከኛ ሩቅ ያሉት ምን እንርዳችሁ ምክንያቱም ይሄን ባና ጸሎት ጌታን ዙፋን ያነቃንቃል ነው ያሉት የኩሪፍቱን በተመለከተ ያው ከመጀመሪያው ጀምሮ ስላለን ቦታው የከተማው የቄራ አጥንት ማከማቻ ነበር እንደውም ዝም ብሎ ለረጅም ጊዜ የቆየ ነበርና የበደርግ ዘመን የህፃናት ኮሚሽነሩ ጠርተው በጣም መልካም ሰው ናቸው የተጠራንበት ጉዳይ ደግሞ ህጻናት የሕፃናት ብዙ ችግር ስለነበረ እነ ችግረኛ ህፃናትን በሁለንተናዊ ነገር እንድትደግፉ ተብሎ በሱ ፕሮሰስ ላይ ከተቀበልን በኋላ እያለን ያው መንግስት ወደ መንግሥት ልውውጥ ሲመጣ በቀጥታ ተከታዩ መንግስት ጠርተውን በሸጎሌ አካባቢና በዚህ በጎተራ አካባቢ ፍንዳታ ነበር አይደል ብዙ ህፃናትና ወጣቶች ስለተበተኑብን እባካችሁ ሰብስቡና እነሱን አሳድጉልን ተብሎ ምንም ሀብት ባልነበራት ጊዜ መሪዎቻችን በተለያየ አለም እየሄዱ ገንዘብ ሰብስበው ያ የህፃናት እኔ ትዝ ይለኛል ዶክተር ሙላቱ በርካታ የአሜሪካ ከተሞችን የአውሮፓ ከተሞችን የተወሰነ ቡድን ይዘውሉ ዞሮ ገንዘብ ተገኝቶ በርካታ ህፃናትን አመጣል ማሳደግ ብቻ ሳይሆን በዲሲፕሊንም እንዲያድጉ ተብሎ በነገራችን ላይ ያንተም ፀሐፊ የአወያዩ ፀሐፊ የዛ ውጤት ነች አሁን እዚህ ቅድም ያስተናገደችን እና ልጆቹን አሳደግን እንግዲያ ውስ ሰብና በመቅረጽ ላይ ብቻ ሳይሆን ስራ ማለማመድ አለብን ተብሎ ደግሞ የእርሻ ፕሮጀክት ተጀመረ ውብ የሆነ የእርሻ ፕሮጀክት የከብት ጫጭቶች ሁሉ ከውጭ ሀገር ነበር የሚመጡት በቻርተር አውሮፕላን ተጭ ነው ነበረ የሚመጡት እንደውም አንዴ ጫጭቶች ርክክብ ላይ ችግር ተፈጥሮ ብዙ ጫጭቶች ሁሉ አልቀዋል በቃ የዶሮ እርባታው የከብት እርባታው የወተቱ ሁሉ ምሳሌ ሆነ እንግዲህ ባለፈው ሙይት አንስቼ ከሆነ በአነሳ ጥሩ ነው የኢህአዲግ መንግስት ጠቅላይ ሚኒስትሩ ነገር ይሰማሉ አቶ ታምራት ላይ እና ይሄ ነገር ኩሪፍቱ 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 ምንድን ነው ብለው ቀጥ ብለው ይሄዳሉ ሳያማክሩ እዛ ሲሄዱ እያሳዩቸው በመሪ ሄዱ ሊገቡ ሲሉ ጠባቂው አላስገባውትም አላቸው ጌታ ያላስገባውትም ሴሪቲው ጥበቃውን ረ የሀገሪቱ ጠቅላይ ሚኒስትር ናቸው እኔ አላቅም እኔ በቃ አለቀ ያሉ ግርማ ይባላሉ እሳቸው ንገሩ ረ በፍጹም ተባለ ተደወለ ግርማ እሳቸው ናቸው በፍጹም አይገቡም ተበል በኋላ በጣም የሚገርመው የእሳቸው ማስተዋይነት ልክ ናቸው እኔን አያቁኝም እኔ አለቃቸውም አይደለውም ቀላለዱ ከዚህ ተደወለ በአስቸኳይ በሚኬድበት ፍጥነት ተሄዶ እሳቸውን አገኘን ይሄ ሥራ ሞዴል ሆኖ በመላ አገሪቱ መስፋፋት አለበት እና ምላ መሰግንም ነው የመጣሁት በአይኔ አይቼም አረጋግጭ በርቱ በርቶ አሉ ከዛ በኋላ እየተስፋፋ ሲሄድ ለምንድን ነው በጊቢና በቃል ህይወት የምንታጠረው ስለዚህ ለምንድን ነው አካባቢው አስተዋጽኦ ማድረግ የማይገባም ብለን ችግኞች ሁሉ የአበባ ዘሮች ሁሉ ከኒውዚላንድ ነበር የሚመጡት በነገራችን ላይ ከሆላንድ ነበር የሚመጡት ችግኞች እሱን ሁሉ አከፋፈልን የዶሮ እየሰጠን ሁሉ በየቤቱ እንዲያረቡ እንዲያረጉ አደረግን የከብቶችም እንደዛ አደረግን እንግዲህ በዛው ፍጥነት አልሄደም እዚህ ላይ የኢትዮጵያ ቃሌት ቤተክርስቲያንም የምታስተካክለው ነገር ካለ በእውነት እኛም ቢሆን ያላስተካከልነው ነገር ካለ መኮንን ብቻ ሳይው ራሳችንንም አይተን መስተካከል ያለበት በዛው ፍጥነት አልሄደም እንደሚገባኝ ስለዚህ እኛም የማድረግ ሳይገባን ያላደረግነው ነገር ካለ እንደገና መሪዎቻችን ተሰብስበው በእውነት ይቅርታይ ማድረግ ነበረብን በተለያየ ምክንያት ብለው እነሱም ድምፃቸውን ማሰማት አለባቸው በዛ ሁኔታ ነው ዛሬ የምናየው ኩሪፍቱ አካባቢ አበቦች ችግኞች ምኖች ዝም ብሎ የመጣ አይደለም የዛ ውጤት ናቸው የከብቱ የእንቁላሉ የምኑም ሁሉ ለምሳሌ አንዱ በጣም ትልቁ ጀነሲስ ፋርም ሲባል ሰምታቸዋል ጀነሲስ ፋር ከዛ ነው የወጣው ጀነሲስ ከዛ ነው የወጣው እንግዲህ ምስክር አይደለው ታሪክም ስጽፍ የኖርኩት ታሪክም ደግሞ መያዝ ስላለብኝ በየቦታው ይሄዳለሁ ባለፉ ያለፈው ወልድ ጨንቻ የለው አፕል አሁን ለሀገሪቱ በረከት የሆነ የኢትዮጵያ ቃሎች ቤተክርስቲያን ችግኙን ብላ ነው ዛሬ ጨንቻ ጋሞ ብንሄድ ያ ችግኝ ተጸልዮ ሲባረክ ደግሞ እኔ ዛው ነበርኩኝ በአጋጣሚ ቀመሪዎች ጋርና ብዙ አለ ለማንኛውም አሁን ደግም የምለው የኩሪፍቱ የመንግስት የስራ ኃላፊዎችም የኦሮሚያ ክልል የስራ መሪዎችና የፌዴራልም ሰዎች እንደው ሰከን ብለው የተበላሸ ነገር ካለ እንድናርም ማድረግ ሲገባን ያላደረግነው ነገር ካለ ደግሞ ተመካክረን ከመሪዎቻችን ጋር ወደ ስራ ብንገባ ጥሩ ነው በመጨረሻ አንድ ቢሾፕም እንዳሉት አቶ ሰለሞንም እንዳሉት ይሄ ክስተት ተፈጠረ ብለን ለኩሪፍቱ አካባቢና ህዝብ ያለን ፍቅር መቀነስ ያለብን አይመስለኝ እንደውም ይበልጥ አጠናክረን ልረዳ በምንችለው ነገር መርዳት አለብን እንጂ እንዲህ ኃላፊዎች እንዲያደርገው አስረውን አሳደውን አይደለም አሁንም እንግዲህ አንድ ምሳሌ ባጭሩ ልናገር የኮልፌ ቃለት ቤተክርስቲያን ተዘግታ ስትከፈት የጋሽ ወልደ ሚካኤል ቢሮ እዚህ ነው እና መጀመሪያ መጣው ያው የቤተ ክርስቲያኒቱ የቦርድ ሰብሳቢ ስለነበር ህፃናት ስጠን ብዬ ሳላቅ ለካ ስሜታ ሆኜ ፊቱ አልቅሻለሁ ምንድነው የሚያስለቅሰ ያለኝ ኮልፌን አታቀውም ጋሽፈራ ወልኩ ስጠን ህፃናት ስል ደነገጠ በላ አልጀመርንም 8 ልጆች ሰጠናቸዋል ሂዲዳውን ውጣውጣ ከቢሮና ፕሮሰስ አድርጎ አለኝ ያን 182 ተስፋ ይዘን ሽማግሌዎች ቦርድ ላይ የወሰንነው ውሳኔ ምንድን ነው እነዛ ያሳደዱን የገረፉን በሀገርና በውጭ ሀገር እንዳንማር የወሰኑብን ሰርኩላል ያስተላለፉብን እስከ ዩኒቨርሲቲ ድረስ ይከታተሉ ለነበሩ ገራፊዎቻችን አሳሪዎቻችን ልጆች ማንኳኳት ጀመር አዎ የመጀመሪያዎቹ የተቀበል ነው የነሱም የገረፉን ኮምፓሽን ቅድሚያ የተሰጠው ለነሱ ነው ስለዚህ ያንኳኳን በየቤቱ እየሄድን ልጆቻችሁን ልናሳድግ እንፈልጋለን እና ልጆቻችሁን ስጡን ብለን ከነዛ ልጆች መካከል አንዷ እንግዲህ በቅርብ የማቀው ዛሬ ካናዳ ፒኤችዲ ትሰራለች። ካናዳ በጣም ከፍተኛ ተመራማሪ ወደ መሆንና ጎንደር ዩኒቨርሲቲ አስተማሪ ነች ከእንደዛ ለምነን ያመጣናቸው ብዙዎቹ ስለዚህ አሁን ምን ለማለት ነው ቃሊዮት ቤተ ክርስቲያንም ያልተሰራ ነገር ካለ ታስብ ከመንግስት እቅድ ጋር እቅዷም ካልተመጣጠነ ትይና ታስተካክል የመንግስት የስራ ኃላፊዎችም ወደ ህሊናቸውና አእምሯቸው ይመደሱ በመጨረሻ ምለው የኢትዮጵያ ወንጌላን አብያተ ክርስቲያናት ህብረት መሪዎች የካውንስሉ መሪዎች የተለያዩ ቤተ እምነት መሪዎች ጋዜጣዊ መግለጫ በመስጠት ከቤተ ክርስቲያናችን ጎን ስለቆሙ በእውነት ኦፊሻሊ መሪዎቻችን የሚያደርጉ ይመስለኛል እናመሰግናለን ድምፅ እያሰሙ በዚህ በማህበራዊ ሚዲያም አለን እየጸለይን ነው ፍትህ እያሉ ለጮሁትም ምእመናን ማመስገን አስፈላጊ ይመስለኛል በዚሁ ባሳርግ ይሻል ይመስለኛል እኔ የምለው እንግዲህ እኛ እንደ ወንጌላውያን መሪዎች እና በተለይም ካውንስሉ አሁን የኢትዮጵያ ወንጌላውያን ቤተምነቶች ተጠሪ እንደመሆኑ መጠን ያው የራሱ የአደረጃጀት ጊዜ ያስፈልገዋል የአደረጃጀት የተቋም ጥንካሬ ያስፈልገዋል ግን የውስጥ ጉዳዮቹንም አንዳንዶቹን እየቀነሰ እንደዚህ አይነት ባሉ ብሔራዊ ጉዳዮቻችን ላይ ከመንግስት ጋር መድረክ እየፈለገ ቢነጋገር ጥሩ ነው ብዬ ነው ማስበው እያደረጉም እየሞከሩም እንደሆነም ደግሞ ገምታለው ግን ሞር በዚህ ብሔራዊ በሆኑ ጉዳዮች በቤት እምነት ጉዳዮች ላይ ካውንስላችን ሊጠመድ ይገባል ብዬ አስባለሁኝ የምገጫው የዓለም ብርሃን ናችሁ የተባለውን ቅድም ኢትዮጵያ አነሱትን ብና እንደገና በተነቃቃ መንገድ ብናነሳ ቀደም ሲል በደርግ ዘመን አማኞች ስፍራ አይሰጣቸውም ነበር ሁለተኛ ዜጋ ሶስተኛም ዜጋ ነበር ሳስበው መጀመሪያ የፓርቲ አባላት ናቸው የመጀመሪያው ዜጋ ከዛ ሌላው ህዝብ ነበር ወንጌላውያን ሶስተኛ ዜጋ ነበር በዛን ጊዜ ለምሳሌ እድገት በህብረት በተባለበት በአንዳንድ ማህበራዊ ዘመቻ ላይ ይሄ የገንዘብ ነገር ሲነሳ ገንዘብ ያይተ ተብሎ የሚመረጠው ወንጌላዊ የሆነ ሰው ነበር እርስ በሳቸው እንኳም አይተማመኑም ነበር አሁን ስናይ አሁን ስናይ አንዳንድ ቦታ አንዳንዶች ሲናገሩ እዛ ካላመጣለኝ ካላመጣለኝ ያም ካላመጣለኝ እያሉ ሲናገሩ የማያምኑ ይመስለን ነበር አይ አማኞ ሲታቸው ሲባል በጣም የሚያሳፍር ነገር ጨውነት ጠፋ ማለት ነው ብርሃንነትም ደበዘዘ ማለት ነው ይሄን ስናስብ በጣም የሚያሳፍር ስለሆነ ከራስ የወንጌላችንም ደግሞ ኮሜርሻል እየሆነ መጥቷል ከዛም ደግሞ የሚሰበሰበት በግል በዛሬና በአሁኑ ሁኔታ በምላዊ ሁኔታ እየተዋጠ መሄዱ እውነተኛውን የጌታችን የክርስቶስ ወንጌል ላይ የሚያጠላ እየሆነ ስለመጣ እንደ ቆም ብለን የምናስብበትን ጊዜ ቢሆን ጥሩ ነው እንደተባለው ያው በአንድ ብልት ሲሰቃይ ብልቶች ሁሉ አብረው ይሰቃይ በሚለው አሁን በዛ ዙሪያ ነው እንቅስቃሴያችን ነገር ግን ይሄም ይሄም ታማኝነቱ በንግድም ቢሆን ታማኝነት በአመራርም ቢሆን ታማኝነት በተሰጠን ሀላፊነት ታማኝነትን እንደገና እንድናስብ ስሜታዊ በሆነ ነገር ብቻ ሳይሆን ተግባራዊ በሆነ ህይወትም የበለጠ ለመሄድ ራሳችን እንደገና አሳልፈን ብንሰጥ የከበረ ነው ብዬ አስባለሁ ውድ ህይወት ቲቪ ተከታታዮች እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል በዚህ አጋጣሚ ከአጠገባችን በመቆም ብዙ እየረዳችሁን አላችሁ የኢትዮጵያ ወንጌላውያን አማኞች ካውንስል እና የዛ ሚዲያ የሆነው ኢቫንጀሊካል ቲቪ ኤልሻዳይ ጂኤምኤም አልፎም ከወንጌል ስራ ውጭ ነናሁ ኢሳትን ቲክፋን የመሳሰሉ የክርስቲያን ሚዲያ ባለሙያዎች ማህበር ክሪስቲያን ቲዩብ ወጣቶች ቲክቶከርስ ዩቲዩበርስ ሁላችሁም ከኛ ጋር አላችሁ እንደገና የኢትዮጵያ ቪዥነሪ ወንጌላውያን ህብረት እንዲሁ እና ወደፊት የኢትዮጵያ ቃልዎት ቤተክርስቲያን ይህንን ትልቅ በጎ ተግባራችሁን መትረሳ አይደለችም እግዚአብሔር መልካም ነገር አድርጎ እንደገና ደግሞ የምንገናኝበት መድረክ ሊኖር ይችላል በመጨረሻ ስሰናበት ጌች በጣም አመሰግናለሁ ይህንን መድረክ በማመቻቸት በራስ ተነሳሽነት ይህን የመሰለ ትልቅ ታሪክ እንድንዘንቅ እንደገና ስለ ፍትህ እንድናውራ እነዚህን ከመሳሰሉ ጉምቱ የቤተ ክርስቲያን አባቶች ልምድ እንድንካፈል የህይወት ተሞክሯቸውን እንድንቀስም ስለ ፍትህ ደግሞ ድምፅ እንድናሰማ ምክንያት ስለሆንከን አመሰግንሃለሁ እናንተንም አባቶች የእግዚአብሔር ያክብርልኝ ክብረት ይስጥልኝ እስከ ሳምንት መልካም ሳምንት